2013 ጊዜ መቃረቡን ምክንያት በማድረግ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ልዩ ቃለ ምልልስ ከጠቅላይ ሚኒስትር አብይ አህመድ ጋር አዘጋጅቶላችሁ እዚህ ተገኝቷል በቆይታችን በ2014 በተስተዋሉ ፖለቲካዊ ኢኮኖሚያዊና ማህበራዊ ሁነቶችን ምክንያት በማድረግ የተለያዩ ጥያቄዎችን የምናነሳ ሲሆን አዲስ ዓመት የአዲስ ተስፋና የአዲስ ህልም ምክንያት ነው ጠቅላይ ሚኒስትሩም በ2013 ለሀገራችሁ ያላችሁን ህልምም በቆይታቸው ያውጉናል እናንተ ብቻ ቆይታችሁን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሁሉም አማራጮች ጋር እንድታደርጉ ከወዲ እንጋብዛለን ለእናንተም አዲሱ ዓመት የሰላም የብልጽግና እንዲሆንላችሁ ከወዲ እንመኛለን አሁንም በድጋሚ ቆይታችሁን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር እንድታደርጉ እንጋብዛለን ጠቅላይ ሚኒስትር በመጀመሪያ 2013ን አዲስ አበባ መክንያት በማድረግ ይህንን ቃለ መጠይቅ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ሊሰጡን ስለፈቀዱልን በሶስቱ ሜቴሪ ቻናሎቻችን እና በኤፍኤም ጣቢያዎች እንዲሁም በሬዲዮ በተመልካቾቻችን ና አድማጮቻችን መመስገን ፈልጋለሁ አዲስ አመት ስለሆነ ያው አሁን ጳጉሜ ላይም ስለሆነ ወዚሞ ላይም ስለሆነ እንኳን አድርሶትን ማለት ፈልጋለሁ ያው አዲስ አመትም ካለ ደግሞ የተርቢያችንም ሀሳቡንም ቃል መጠይቁን በዛ ብን ጀምር ደስ ይለኛል አዲስ አመት ጳጉሜ ላይ ስንቆም ብዙ ጊዜ ሁሉም ሰው የየራሱ የሆነ ስሜት አለው የሚፈጥርበት ስሜት አለ አዲስ አመት ሲመጣ እርሶ አዲስ አመት ሲመጣ የሚፈጥርበት ስሜት ነው? አዲስ አመት ለርሶ እንዴት ነው በመጀመሪያ እኔም ፕሮግራም ላይ ኢንተርቪው ሰጥ ስለጋበስከ አመሰግናለሁ አዲስ አመት በኢትዮጵያ ያለው ስሜት ይታወቃል በጥቅሉ አዲስ አመተን የማየው እንዳለፈና እንደሚመጣ ጊዜ ነው ሁሉም ጊዜ ተለክቶ ሁሉም ጊዜ በውስጡ ሊይዛቸው የሚገባቸውን ነገሮች ቀምሮ እንደተሰጠን አምናለሁ ትናንትም በራሱ ሙሉ ነበር ዛሬም በራሱ ሙሉ ነው ነገም በራሱ ሙሉ ነው ሲሰጥ ተፈጥሮ ሳያዛባ አስተካክሎ ክረምት በጋ ቀን ማታ ጠዋት ከሰዓት በሚል ሙሉ ቀመር የተሰጠ ስጦታ ነው ይሁንና በውስጡ ማለፍና መምጣት አለበት በማለፍ ውስጥ አምና ያሳልፍ ናቸው በድምሩ በየለስራችን ወረት ምንላቸው ለዛሬ የሚያግዙ ልምዶች ሀብቶች እውቀቶች የተገኘበት ዛሬን ለመስራት መነሻ የሚሆን ወረት ትናንት ያከማችን ትናንት ያሰባሰብን እሱን ለዛሬ እንደ ስንቅ መጠቀም የምንችልበት እድል በማለፍ ውስጥ እንዳለ አምናለሁ እንዲሁም በማለፍ ውስጥ የባከኑ ጊዜያት ውዝፍዳ ፍዳ የሆኑ ትናንት ሊሰሩ ሲገባቸው ሳይሰሩ አድረው ለዛሬና ይና ነገ ስራ ውዝፍ ነገሮች እንዳሉ አስባለሁ ጊዜን የማየው በተደጋጋሚ እንደምገልጸው በሶስት በኩል ከፍዬ ነው ትናንትናን የማየው የራሱ የሆነ ወረት የራሱ የሆነ ጠቃሚ ልምድና ሀብት የተቀመረበት ግን ጥቅም ብቻ ሳይሆን ጉዳትም ስላለ የተከማቸ ውዝፍዳ ስራ ለዛሬ ተላልፎ የመጣ እዳ ደግሞ እንዳለ አስባለሁ በዛሬ ውስጥ ደግሞ ጥንካሬና ድክመት ድክመት እንዳለ አምናለሁ ጥንካሬው ከትናንት ጋር የሚያያዝ ነው ድክመቱ ትናንት የነበረውን ካለማድረን የመጣ ነው በነገ ውስጥ ተስፋና ስጋት አለ ስለዚህ ትናንትና ወረት አለ ዛሬ ጠንካራ ጎን አለ ነገ ተስፋ አለ ትናንትና በመባከሉ ምክንያት ውዝፍ እዳ አለ ዛሬ ደካማ ጎን አለ ነገ ደግሞ ስጋት አለ በዚህ ማዕቀፍ ውስጥ ነው ጊዜንማየው ጥሩ እንግዲህ አዲስ አመትን ብያው ዋዜሞ ላይ መገኘታችን እናስመልክቱ ያሉት የሚፈጥርበት ስሜት በዚህ ደረጃ ካወራን ወደ ጥያቄዎች ስመጣ መጀመሪያ ማስቀደም ፈልገው ያው ጭምር የትላንትና ምክንያታችን ወይም ትላንትና የምናስታውሰው ነው ብዬ ከማስበው ከለውጡን ጀምር አሁን ሁለት ዓመት ከወራቶች አስቆጥሯል የለውጥ ጊዜ ና መጀመሪያ ለውጡ እንዲመጣ ከታገሉት መካከል እርስ አንዱ ነት በወቅቱ በኢትዮጵያ ውስጥ ለውጥ መምጣት አለበት ሲሉ እርስና ጓዶቹ አብሮት የነበሩት ምን ማለት ነበር ምን አይነት ለውጥ ነበር ኢትዮጵያ ውስጥ እንዲመጣ የተፈለገው እንግዲህ ኢትዮጵያ የምትባለው ሀገር በጣም ከፍተኛ ቁጥር ያለው ህዝብ ብዙ ቋንቋ ብዙ ብሔር ብዙ ማንነት ብዙ ልምምድ ብዙ እምነት ያለበት ትልቅ ማዕቀፍ ነው ኢትዮጵያን በአንድ አረፍት ነገር ወይም በአንድ ሀሳብ ልትገልጸው አትችልም ነገር ግን ይህ ሀገር የቆመበት እንደ ሀገር ኢትዮጵያ የሚባለው ሀገር የቆመበት አራት ዋነኛ ሶስቶች አሉ ከነዚህ አራት ሶስቶች ሶስቱ ላይ ከፍተኛ ጉዳት ደርሷል አራተኛውም የራሱ ውስነት አለበት በተለይ ሶስቱ ግን ከፍተኛ ጉዳት ደርሶባቸዋል በዚህ ምክንያት ኢትዮጵያ የምትባለው ሀገር ሶስት ምሶሶዎች አታ በአንዱ እግር ብቻ መቆም አትችልም የጊዜ ጉዳይ ካልነ ፈራሽ ናት ጠፊ ናት ወይም በሚገባት ልክ የማትኖር ናት እዚህ እነዛም ሶስት ሰዎች ቦታ ቦታቸው መያዝና መጠንከር አለባቸው የሚል ነው ዋናው የእሳቤ ፍሬምወርክ እነዚህ ሶስት ሰዎች በአንደኛው ኢትዮጵያን እንደ ሀገር የሚያቆማት ምሶሶ አልትራስትራክቸር የሚባለው ነው አልትራስትራክቸር ውስጥ እምነት አለ ባህል አለ ትውፊት አለ እነዚህ ጉዳዮች እየጠፉ ከሄዱ አንደኛው ምሶሶ ይናዳል በዚህ ውስጥ በፖለቲካ አይን ሲታይ ሲቪክ ሶሳይቲ እና ሚዲያ ብለን ልንወስዶ እንችላለን ለምሳሌ ኦርቶዶክስን የሚያክል ለሺህ ዓመታት የቆየ ማንነት ያለው ትልቅ ተቋም የራሱ ቱፊት የራሱ ዶግማ የራሱ ስትራክቸር የራሱ ያሰራር ስርዓት ያለው ተቋም አንድ በአልትራ ስትራክቸር ውስጥ እንደ ምሶስ ሆኖ የሚያገለግል በጣም ጠቃሚ ተቋም ቢሆንም በነበረው ስርዓት ችግር ምክንያት ለሁለት ተከፍሏል ለሁለት ሲከፈል በዚያ ውስጥ እሳቢዎች አሉ እምነቶች አሉ ትስስሮች አሉ ጉድኝቶች አሉ ማለት ነው አንድ ምእመን ወደ ቤተክርስቲያን ሲሄድ በሙሉ ልብ አይሄድም እናባ ተገፍተዋል እንትና የሚባሉ መምህር የሉበትም በሚል ጎደሎ ማንነት ነው ወደ እምነት ስፍራ መሄደው ይህንን የእምነት ተቋም ወደ አንድ የማምጣቱ ስራ በአልትራስትራክቸር ውስጥ የሚታይ ነው የሙስሊምን ብንወስድ ከሺህ ዓመታት በላይ የቆየው የሙስሊም እምነት ኢትዮጵያ ውስጥ በነበረው አጠቃላይ ታሪክ ጠገብ ቆይታ ውስጥ ያለውን ሚና እንዲያጣ ያደረገው ሙስሊሞች ተከፋፍለው እንዲቆሙ በተለይ የመንግስት ሚና ከዛ አንጻር የከፋ ስለነበረ ነው ፕሮቴስታንትን ብናይ የተበጣጠሰ በጣም ብዙ ቦታ የተከፋፈለ እና አንድ መሆን ያልቻለ ነው እነዚህ ተቋማት በእምነት ነፅር ከታየ ኦርቶዶክስ ስለ ህብረት እያስተማርና እየሰበከ ሙስሊም ስለ አንድነት ስለ ወንድማማችነት እያስተማረ እየሰበከ ፕሮቴስታንትም እንዲሁ እየሰበከ ሊበታተኑ አይችሉም ከተበታተኑ እምነት አይደለም ማለት ነው የእምነቱ መሰረታዊ መቆሚያ መሰብሰብ ነው ህብረት ነው አንድነት ነው ለምሳሌ እስላምን ብትወስድ እንኳን ኢትዮጵያዊ እስላም በአለም ላይ ያለ እስላም ሁሉ ወንድሜ ነው የሚል እምነት ያለው የእምነቱ እሳቤ መሰረት ይሄ ነው ይሄን የሚሸረሽር ነገር ፖለቲካ ነው የሚሆነው እነዚህ ወደ አንድ ማምጣት ዛሬ ላይ ቀሎ ይታያል ነገር ግን ብዙዎች የታሰሩበት ብዙዎች የተሰደዱበት የተጎዱበት እምነታቸውን ጥለው የወጡበት ከእምነት አካባቢ የሸሹበት ብዙ መከራ ያዩበት ነገር ነው ይሄ ነገር ወደ ቦታ መመለስ አለበት ለምን ሲባል ቅድም እንዳልኩት ከዚህ ቀደም ኢትዮጵያ ውስጥ አንድ መንገደኛ መንገድ እየተጓዘ ቤቶች መሸብ የሚሉ ቢጠይቅ ዘርህ ምንድን ነው እምነት ምንድን ነው አይባልም እግር አጥቦ መደብለቁ ያስተኛል ህዝቡ ይህንን ትውፊት ማርከስም መጣልም ተገቢ አይደለም ለአንድ ሀገር መቆም በጣም ወሳኝ ስለሆነ ድሮ ሙስሊሞች ክርስቲያን ጋር ክርስቲያን ሙስሊም ጋር በአደራቃ ያስቀምጥ በወርም በሁለት ወር ቢመጣ የአደራቃውን እንዳለ ያገኘዋል ይህ እምነት እየተሸረሸረ ሄደዋል ወደ ቦታው መመለስ አለበት የሚል አንድ ሳቢ ያለው ውስጥ ከዚ የተጨማሪ ሲቪክ ሶሳይቲ የምንላቸው ተጨማሪ የምናያቸው ተቋማት አሉ ልክ ምርጫው እንደመጣ ለውጡ እንደመጣ መጀመሪያ ለውጥ ያደረግንበት ህግ አንዱ የሲቪክ ማብራት ነው ምክንያቱም እነዚህ ተቋማት በዚህ ሀገር ነፃ እሳቤ ውስጥ ከጥቅም ትርፍ ውጪ ከስልጣን ትርፍ ውጪ ሀገር በማቆም ደረጃ ያላቸው ሚና ከፍተኛ ነው ከሚዲያም አንፃር ቢወሰድ የእናንተ ሚዲያ ጨምሮ በመንግስት በሌላውም አውድ ያሉ ሚዲያዎች አብዛኛው የታፈነበት ጃም የሚደረግበት ብሎክ የሚደረግበት በነፃነት መናገር የማይቻልበት ሁኔታ ነበረ ይሄ ሁሉ እየጠፋ ሲሄድ አልትራስትራክቸሩ ኖርሙ ካልቸሩ እየተበላሸ አዲስ ማንነት እየፈጠር ነው ነ ነው መመለስ አለበት በሚል ነው እንግዲህ ኦርቶዶክስን ወደ ህብረት የመመለስ እስላምን የመመለስ ፕሮቴስታንትን የመመለስ ስራዎች የተሰሩት ከዚህ አንጻር የሚታይ ነው በጣም አስፈላጊ ናቸው ኦርቶዶክስ ጠንቅሮ ከቆመ ሙስሊም ጠንቅሮ ከቆመ ፕሮቴስታንት ጠንቅሮ ከቆመ ከዚህ ውጭ ያለው ሰው በቁጥር እዚህ ግባ የሚባል ስላልሆነ መንግስት እንኳ ባይኖር በዚህ በማይታየው አሳሳሪ ገመድ የተነሳ ሀገር ትቀጥላለች ይህን በከፍተኛ ሁኔታ መንግስት ሲያዳክም ቆይቷል ኦርቶዶክስን በመከፋፈል በኩል የመንግስት ሚና ከፍተኛ ነው ሌሎችም እንደዚሁ የከፋፈለው ወይም እንዲከፋፈሉ ምክንያት የሆነው መንግስት ነበር ይህን መገልበጥ አስፈላጊ ነው አስፈላጊ በመሆኑ ሰፊ ስራ ተሰርተዋል አንደኛው ምሶሶ የመጠንክሩን የመቆሙን ስራ ጀምሯል ሙሉ በሙሉ ምሶሶ መሆን ጊዜ ይፈልግ ይሆናል ግን አንዱ የትግል መነሾ ያ ምሶሶ ጠፋ ላላ የሚል ነው ሁለተኛ ኢትዮጵያ የቆመችበት እና ምትቆምበት ምሶሶ ሱፕራስትራክቸር የምንለው ነው እሳቤ ማይንድ ትርክት ለምሳሌ አንተ ወገነ አንተ አጋርነ የሚል ከፋፋይ ሀሳብ በዘር በሃይማኖት ብቻ ሳይሆን በስትራክቸር ኢትዮጵያ ሆነው የኢትዮጵያን ድንበር የሚጠብቁ አብዛኛው ዜጎች አንድ ቀን የዚህ ሀገር መሪ መሆን አስፓር የማያደርጉበት የማይመኙበት ሁኔታ በጣም ከፋፋይ ትርክቱ ከዚያ የተነሳ ወገን ጠላት የምንደግፈው የማንደግፈው ሀብታም ከሆንግ በሀብታም ውስጥ ክፍል አለ ልማታዊ ና ሰብሳቢ ይባላል ሀብታም ኮንግ ምሁርም ስም አለው ወጣትም ስም አለው ሁሉም ሰው ተከፋፍሎ ተከፋፍሎ ሀገር የሚባለውን ነገር የሚያጣ አደገኛ ትርክት ነበር ይህን ትርክት ለመቀየር መጀመሪያ የቀየር ነው እና በጣም በለውጥ ውስጥ ጎልቶ ሊታይ የሚገባው ነገር የነበረውን የድርጅት ስትራክቸር አፍርሰን ብልጽግና መፍጠራችን ነው የለውጡ ሁሉ ቁንጮ በኢትዮጵያ መጻይ ጉዞ ውስጥ ትርጉም ያለው አሻራ ጥሎ ከሚያልፉ የታሪክ ክሰቶች ውስጥ አንዱ የብልጽግና መፈጠር ነው ብልጽግና እንደ ውቅር ስለተሰራ አይደለም እሳቤው ናሬሽኑ ትርክቱ ነው አንደኛ ፍቅር ይላል ይቅርታ ይላል መግባባት ይላል ወዳጅነት ይላል ወንድማማችነት ይላል መበልጸግ ይላል መለወጥ ይላል ይህ ትርክት ዛሬ ገባህ ይችላል ልክ ከፋፋዩ ትርክት በአመታት ውስጥ ዘሩ ፍሬ አፍርቶ ስራው እንደሰራው ሁሉ ይሄኛውም በጊዜ ብዛት መፈቃቀርን መዋደድን አብሮ መሆንን መተጋገዝን ባህል እያደረግን ስንሄድ የምንፈልጋትን ነገር እንፈጥራለን ይህም ትርክት ሁለተኛው ተጎርቶ የነበረና መቀየር ያለበት ምሶሶ ነው በከፍተኛ ደረጃ ስንቀጥር ስንሾም ስንሰጥ ስንከለክል መመዘኛችን ዳይኮተማስ የተከፈለ ነው የኔና የነሱ የሚባል እሳቤ ነበር እኛ እንደ ሀገር ሳይሆን የተከፈለ ማንነት ነበረ ያለ መቀየር ሁለተኛው ምሶሶ የሚሰራው ሶስተኛው እና ክሪቲካል የሚባለው ምሶሶ ኢንትራስትራክቸር የሚባለው ነው ኢንትራስትራክቸር የሚባለው ሲስተም ኢንስቲዩሽን አንድ ሀገር ተቋም ካልፈጠረ አንድ ሀገር ጉዳይ የሚከውንበት የተደራጀ አሰራር ያለው ሃይራርኪ ያለው የሚፈልገው የሚከውንበት መንገድ የሚያቅ ተቋም ከሌለ ሀገር መሆን አይችልም እነዚህ በጣም ተጎድተዋል አንዳንዶቹ በጥቂቱ ለማንሳት ለምሳሌ በህግ አስከባሪና በኢኮኖሚ ብቻ ያለውን ኑስር የላውንት ተን በህግ አስከባሪ ውስጥ ሰባት ተቋማት ማሳት እንችላለን የሀገር መከላከያ ሚኒስቴር የብሔራዊ ደህንነት የኢንፎርሜሽን መረብ ደህንነት ኤጀንሲ የፌዴራል ፖሊስ የአዲስ አበባ ፖሊስ የፋይናንሽል ኢንቴሊጀንስ አቃቢ ህግ እነዚህ ሰባት ተቋማት ዛሬ ሰዎች እንዳሻቸው ቀሏቸው እንደተናገሩ ሳይሆን አይነኬዎች ስማቸውን መጥራት የማይቻል የአስፈጻሚ ቁንጮ የሆነው የመንግስት አካል ሲያሻ መገምገም መለወጥ መንካት የማይችል አይን ነኬ ተቋማት ነበሩ የፈለጉትን የሚያስሩ የፈለጉትን የሚገርፉ የፈለጉትን የሚያባረሩ የፈለጉትን አትወጣም ሚሉ አትገባምም ከውጭ ማለት የሚች ተቋማት ናቸው እነዚህን ተቋማት ኃላፊ መቀያየር ብቻ ሰው መቀያየር ብቻ ሳይሆን ሀላፊ መቀየር እሳቢዎቻቸው መቀየር የመከላከያ አዲሱ ስትራቴጂ እንዴት የሀገር ፕሮፌሽናል አርሚ እንደሚኮን የሚያሳይ ሰነድ ነው የፖሊስ ብንወስድ የደህንነትን ብንወስድ በየተቋማቱ ሰውን ከመቀየር ጀምሮ ናሬሽኑ ትርክቱ የተቀየረበት መንገድ በጣም ትልቅ ትርጉም ያለው ነው አሁን ብዙዎች ተሳክቶ ስላዩት አቅልለው የሚያዩት ቢሆንም መከላከያ ላይ እና ደህንነት ላይ ወይም ሜንሳ ላይ በቀለለ መንገድ አሁን ያደረግነውን አይነት ሪፎርም ማድረግ አንችልም በእነዚህ ተቋማት ምክንያት ብዙ የሆነ ውንብድናና ኪሳራ በሀገር ደረጃ ደርሰዋል እነዚህ ተቋማት ስታይ ከኢንፍራስትራክቸሩ ጎዶሎ ነበር በሆነ ስብስብ በጥቅም የተሳሰሩ ኦሊጋርኪዎች የሚገናኙበት እንጂ ኢትዮጵያውያን ሀገር ለማገልገል ወደውና ፈቅደው በሙያ የሚሰለፉበት ተቋማት አልነበሩም። የሚተዋወቁ ሰዎች የሚፈላለጉ ሰዎች የተሳሰሩ ሰዎች ከየትም አካባቢ ቢሆን ተሳስረው የሚሰሩበት ነው ይሄ ደግሞ በቀጣይነት ሀገር ያስገነባ የኢኮኖሚውን ብንወስድ ኢራን የመንገድ መውሰድ እንችላለን ቴሌ መውሰድ እንችላለን አየር መንገድ መውሰድ እንችላለን ሜቴክ መውሰድ እንችላለን ሱካር መውሰድ እንችላለን ባቡር መውሰድ እንችላለን እነዚህ ክሪቲካል የሚባሉ የኢኮኖሚ ተቋማት በሙሉ ኢንስቲቱሽን ሆነው አገር የሚያገለግሉ ሲሆን የመዝረፊያ መሳሪያዎች ነበሩ እነዚህ ቅድም የገለጽኩት ተቋማት አንዳንዶቹ አየር መንገድ እና ቴሌኮምን ሳይጨምር ዘንድሮ ከሰራናቸው ሲግኒፊካንት ስራዎች ትላልቅ ስራዎች አንዱ ስድስት መቶ ቢሊየን ብር በላይ ከግማሽ ትሪሊየን ብር በላይ ከኢትዮጵያ የዘንድሮ ትልቁ በጀት ዘንድሮ ያዝ ነው ነው ከዘንድሮ በጀት ከመቶ ምናምን ቢሊየን ብር በላይ የሚሆን እዳ ነበረባቸው ይሄ 600 ቢሊየን እዳ ተቋማቱ ሊሸጡ አይችሉም ሊሰሩ አይችሉም ሊበደሩ አይችሉም ለምሳሌ ኤልፓን ብትወስድ አጠቃላይ ኩባንያው 99 እዳ ነው ማንም ያገዛው ማንም ያፈልገውም እዳ ነው እሱ ብቻ ግን አደለም አበዳሪዎቹም አበዳሪዎች ተቋማት ባንኮቹም ከህዝብ የሰበሰቡትን ሀብት ባልተገባ ቦታ ያበደሩና መልሰው ሊሰበሰቡ ቢፈልጉ የማይችሉት ነው የወጣው ገንዘብ ሊመለስ አይችልም ይሄ በከፍተኛ ደረጃ ኢኮኖሚን የሚያናጋ ስለነበረ መንግስት በቅርቡ በዝርዝጥና ካጠና በኋላ ያንን ሀብት ሪስትራክቸር አድርጓል ከተቋማቱ እዳነት ወደ መንግስት እዳነት ተቋማቱ ነፃ ሆነው ስራቸው እንዲሰሩ ማድረጋት ችሏል እነዚህ ተቋማት አሁን እያንዳንዱን ስለማላነሳለን ነው እንጂ ከበዘር ወይም በብሄር ብንወስድ አብዛኛዎቹ በአንድ አካባቢ የሚመሩ ተቋማት ነበሩ አሁን ግን እያንዳንዱ ተቋም ለምሳሌ ፖሊስ ደቡብ ከመራው መከላከያን አማራ ከመራው ደህንነትን ኦሮሞ ከመራው እንደዚህ አይነት በዘርም በተንተን ያለ በፕሮፌሽንም አገር ከማገልገል እሳይ ጋር የተሳሰር እንዲሆን ማድረግ ተችሏል በፋይናንሻል ተቋማትም እንደዚሁ እነዚህን ጉዳዮች መዘንጋት ሀገር የሚገነባበት ንሶንሶ መዘንጋት ነው ተቋማት የሚገነቡበት መሰረት መልሰን ማረም ካልቻል ሀገር አይገነባም ከፋም ለማም የተሻለ እንቅስቃሴ ነበረው ተብሎ የሚታሰበው በባለፈው ጊዜ ኢንፍራስትራክቸር የሚባለው ነው መንገድ መገንባት ሊሆን ይችላል ህንፃ መገንባት ሊሆን ይችላል ግንባታዎች መገንባት እዚህ አካባቢ የነበረው ሁኔታ የጥራት ችግር አለበት በታቀላት ጊዜ አያልቅም በተባለው ልክ አይከናወንም ነገር ግን ሙከራዎች ነበሩ ለምሳሌ ኮንዶሚኒየም ይባላል ፈራሽና ጥራት የለው ቢሆንም ግንባታዎች ነበሩ መንገዱን በየጊዜው የሚፈርስና ጥገና የሚፈልግ ቢሆንም ስራዎች ነበሩ ግን እነዚህ ስራዎች አገር ያቆሙ ኢንፍራስትራክቸር ቅድም እንዳነሳሁል ኢንትራስትራክቸርን ትቶ ሱፕራስትራክቸርን ትቶ አልትራስትራክቸርን ቢሰራ አይሆንም እና የለውጡ ቁንጮ አራቱ ምሶሶዎች ኢኳሊ መገንባት አለባቸው አንደኛውም ሶሶ ላይ ብቻ የቆመች ሀገር በቀላሉ ትናዳለች ተፈርሳለች የሚል እምነት ነበረን እንደመጣንም ዋናው ስራችን እነዚህ ሶስት ሰዎች ቦታ ቦታቸው እንዲይዙ ለማድረግ ከፍተኛ ጥረት ተደርጓል ከፍተኛ ሙከራ ተደርጓል እጅግ አመርቅ የሚባል ውጤት ተገኝቶበታል የተቋማት ውጤት ኦቨርናይት የሚታይ ስላልሆነ ዛ የገንብተ ነገ ውጤት የሚታይባቸው ስላልሆነ ብዙ ሰው ላይ ገባው ይችላል እኛ ግን የነበረውን ተቋም ዲኮንስትራክ ሳናደርግ እንዳለ ሳናፈርስ እንዳለ ሳንበትን ኮሃቢቴሽን ነው አልፈረሰም ባለበት እሳቤውን ሰውን እየቀነስን እያስተካከልን በምደባና በስልጠና ያመጣንበት መንገድ አዲስ መንገድ ከመሆኑ ባሻገር ለኢትዮጵያ የወደፊት ጉዞ በጣም መሰረታዊ በመሆኑ አራቱን ነው የምናየው በአራተኛው ላይ ኢንፍራስትራክቸሩ በሚመለከት ፕሮጀክት ጀምሮ መጨረስ በጥራት መጨረስ ደግሞ አራተኛው ላይ ሊታረም የሚገባ ጉዳይ ነው አራቱ ሲታረም ኢትዮጵያን በሙሉ ቁመና ላይ ያቆማታል በቀላሉ የማትናወጥ በቀላሉ ማትፈርስ በቀላሉ አደጋ ማያጋጥማት ቢያጋጥማትም ባላት ቁመና መከላከል የምትችል ትሆናለች የሚል እምነት ነው ያለውና ለውጡን ከዚህ አንጻር ነው የምናየው ይህን ያለንበትን መንገድ በዚሁ አግባብ ነው የዚህን እሳቤ ይዞ የተነሳችሁበት የነበሩት አሁን ሁለት ዓመት ቅድም ዳነሱ በወራቶች አልፏል ዛሬ ለሆነ ሆነ ሲያዩት ያ የለውጥ እሳቢያችሁን የሚሄዳችሁበት መንገድ የስኬት ነበር ማለት እንችላለን እንዴት ነው እሱን ራሱ እንዴት ነው የሚያዩት አየ ለውጥን ሰዎች የሚያዩበት መንገድ ይለያያል ለምሳሌ አንድ የጤፍ ፍሬ በዘር ደረጃና አንድ የሾላ ፍሬ በዘር ደረጃ ሲዱን ብትመለከት ሁለቱም ደቃቅ ነገሮች ናቸው ሁለቱን ደቃቅ ነገሮች አይቶ ሰው የተለየ ሚዛን ሊሰጥ ይቸገራል። ሊጥል ይፈልግ ሊለቅጥም ብዛን ብዛም ከባድ አደሉ ትንሽ ቆይቶ ደግሞ ማፊያ ችግኝ ማፊያ ያስገብታ ናቸው ወደ ችግኝ ቢቀየሩ የሾላውም ችግኝ የጤፉም ችግኝ ፍየልም በግም በሬም ፈረስም ሰውም ረግጦ ያጠፋቸዋል በሾላ ችግኝ ውስጥ ምን እንዳለ የማየት ብቃት ከሌለህ የሾላውም ችግኝ ከጤፉ ችግኝ ወይ ከቡናው ችግኝ ብዛም አይለይም። ነገር ግን ዲፍረንሱ ይመጣው ሾላው ስር ሰዶ ቆሞ ካደገ በኋላ ያ ትናንት የሚረግጠው ፍየል በግ በሬ ፈረስ ሰው የሚጠለልበት የሚጠለልበት ብቻ ሳይሆን ከዚያ ሹላም የሚመገብበት ነገር ይፈጠራል አሁን እንግዲህ ብዙዎች ችግር ይሄንን ዘር ይሄንን ችግኝ በውስጡ ያረገዘውን ትላልቅ እሳቤ ካለመገንዘብ ችግር ያጋጥማል እንደማንኛውም ማንኛውም ችግኝ እንደ ማንኛውም ዘር ካየኸው ለውጡ እምብዛም ትርጉም አይሰጥህም ግን ይሄ ነገር እየበቀለ ስር እየሰደደ በሁት ትግሩ ሲቆም ጥላ ከህላ የሆነው ለኢትዮጵያውያን ብቻ ሳይሆን ከዛ የሚሻገር ነው ብዙዎቹን የሚያበላ ብዙዎቹን የሚያቅፍ ነው የረገጡትን የሚያስጠልል ነው የሚል እምነት ስላለን በዚህ ሀሳቤ ነው እኛ ምን ሄደው ይህን ያለንበትን መንገድ የራሱ የሆነ ፈተናዎች ቢኖሩትም እጅግ በጣም ውጤታማ ብለ እናስበው እንግዲህ እያንዳንዱ ድል እያንዳንዱ ፈተና እያንዳንዱ ውጤታማ የሚባል ነገር ሌላኛው ጀርባው ድካም ነው ሌላኛው ጀርባው ውድቀት ነው ሌላኛው ጀርባው ደካማ ጎን ነው ጠንካራ ጎን ብቻ የሚባል ነገር የለም የአማረ የሚባል ብቻ ነገር የለም ከሚያምር ነገር ጀርባ የማያምር ነገር አለ ከተሳካ ነገር ጀርባ ያልተሳካ ነገር አለ ይሄ ለውጥም ችግር አልባ ምንም ምንማየት እንከን አልባ ሊባል አይችልም አዲስ መንገድ ነው ብዙ ትምህርት የሚወሰድበት ነው ነገር ግን ከአካሄድ አንጻር በሁለት ዓመት በማንኛው መመዘኛ በዚህ ልክ ስኬታማ ለውጥ ማምጣት እጅግ የሚያመረቃ ነው ብዬ ነው ማስበው ቅድም አንዳንዶችን አንስተውልኛል በተለይ ቅድም ለውጡ ላይ ሲያስረዱኝ ተቋማት ማደራጀቶች ላይ የነበሩ ስራዎችን እኔ ማንሳት የፈለጉት በለውጥ ሂደት ውስጥ የፖለቲካ ምዳር ማስፋት ና የዚህ ተቋማትን የማደራጀት ስርዓትን የመገንባት ሂደቶች አንዱም ፒላሩም ስለነበር ቅድም እርስ እንዳነሱት በእሱ ጉዳይ ላይ የተሰሩ ስራዎች እስካሁን ያሉ ሁኔታዎችን እርስ እንዴት ነው የሚገመግሙት ከዚህ ጋር ግን አብረው እንዲያነሱ ልኝ ፈልገው ባለፈውም ሲያነሱ ስለነበረ መጀመሪያ አካባቢ ወደዚህ ወደ ለውጥ አገሪቷ ከገባች በኋላ እርሶም ወደ ስልጣን ከመጡ በኋላ ሮድማፕ የሚባል ነገር ነበር መጀመሪያ አካባቢ እርስም ሲያነሱ ባለፉ ፖለቲካ ፓርቲዎች ጋር ሮድማፕ አልነበረም እንደ ሮድማፕ ሆነ ያገለገለው የእርስ የፓርላማ ላይ ያደረጉት የመጀመሪያ ንግግሩ እንደሆነ አነስተዋል በእርግጥ ብዙ ሰውም ያንን ይጋረዋል ከነዛም አንጻር ነው ሀሳቦች ሲያነስ የነበረው ስለዚህ ከሱ ይህንን የፓርላማ ንግግሮትን እንደ ማህበራዊ ውልብን ወስደው በዚህ ሂደት ውስጥ እስካሁን የተሰሩ ስራዎች እንዴት ነው የሚገመግሟቸው መነሻውትን የፖለቲካ ምዳሩና የቅድሚያ ሰዎች ተቋማት ማደራጀቱ ሊሆን ይችላል እንግዲህ ታሞ የተነሳ እግዜር ረሳ ይባላል እና በችግር የነበረ ሰው ከችግሩ ሲወጣ ቶሎ ይዘነጋል ያሆኑብን ነው እንጂ ከለውጡ በፊት የነበረችው ኢትዮጵያ በአ 5 ሺህ ገደማ ኢትዮጵያውያን ከውጭ ወደ አገር ውስጥ መግባት የማይችሉበት በቁጥር ከፍ ያለ ቁጥር ያላቸው ተቃዋሚ ፓርቲዎች በትጥቅ ጎረቤት ሀገራት የሚታገሉበት በውጭ ብዙ ሀገር ተሰደው አገር ውስጥ መግባት የማይችሉበት በያሉበትም አሸባሪ ተብሎ የሚታደኑበት በጣም ከፍተኛ ቁጥር ያለው ሰው በእስር የሚማቀቅበት ሚዲያዎች እንኳን ያሻቸውን መሳደብ መናገር ቀርቶ ትክክለኛውን ነገር ለመናገርም የታፈኑበት ዌብሳይቶች ብሎክ የተደረጉበት ኮንቬንሽናል ሚዲያ የቴሌቪዥን ጃም የተደረጉበት አብዛኛው ነገር እስርስር እና ድፍንፍን ያለ ሲቪክ ሶሳይቲ በአሳሪ ህግ የተነሳ መንቀሳቀስ የማይችሉበት ፍትህና ርተ የሌለበት በጣም ብዙ ለኢትዮጵያ የማይገቡ ልምምዶች የነበሩበት የመንግስት ተቋማት ተናበው አብሮ መስራት የማይችሉበት መንግስት የሚባለው አካል ተቋማትን ማዘዝ ያልሰራን መቅጣት መገምገም የማይችልበት ኦሊጋርኪ የሆኑ ጥቂት ግሩፖች በጥቅም የተሳሰሩ ሀይሎች መረጃውንም ወታደሩንም ሁሉንም ይዘው ያሻቸውን ለማድረግ የሚንቀሳቀሱበት ሁኔታ ነበር ይሄን ለመታገል የነበረው ሂደት ጉዳዩ መቀየር አለበት የሚል እልህ ብዙ ሰዎች ነበራቸው እኛም ውስጥ ያሉ ከእኛም ውጭ ያሉ ወጣቶች የሆኑ ምሁራንም ብዙ ሰው እልህ አለው ትክክል አለም ሚዲያ መታፈን የለበት እስረኛ ትክክል አለ የሚል ሰው ይኖር ይችላል ሌላም ጉዳይ ነገር ግን እነዚህ ሀይሎች ተሰብስበው ተደራጅተው ይህ ትክክል አደለም መንግስቱን ስንቀይር እንዲ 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 እናደርጋለን የሚል ሶሻል ኮንትራት የላቸው ውል የላቸው እኛም አልነበረንም ተቃርነን የምንታገለው እንጂ ያ የተቃርነው ነገር ቢሳካ ምን እንደምንፈጥር ግልጽ የሆነ ውል አልነበረንም እና በፓርላማ ንግግር ላይ ጥቂቶቹን ለማንሳት ተቃዋሚዎች ተፎካካይ ናቸው ጠላት አደሉም ኦልተርናቲቭ ሀሳብ ያመነጫሉ ወደ ሀገራቸው ይግቧ የሚል ሀሳብ ተነስቷል አሁን እንደምታየው አሜሪካም አውሮፓም ኤርትራም ያሉ ተቋሚ በሙሉ ገብቷል መግባቱ ብቻውን እንደል አይደለም ከዛ በላይ ስራ ያስፈልጋል ትክክል ሆኖ ሲያበቃ ፓርላማ የነበረው ንግግር ግን እናስገባለን ነው ገብተዋል እስረኞች እንፈታለን ነው ፈተናል ከኤርትራ ጋር ችግር እንፈታለን ነው ችግር ተፈቷል ሚዲያዎች በነፃነት እንዲሰሩ እናደጋለን ነው ተሰርተዋል የዴሞክራሲ ተቋማት ምርጫ ቦርድ ፍርድ ቤት የሰብዊ መብት ኮሚሽን የመሳሰሉት ከካድሬ ነፃ የሆነው ከመንግስት ሰዎች ነፃ ሆነ በገለልተኛ ኃይሎች ሀገርን በሚያቆም የተቋም ግንባታ ስራ ውስጥ ይሳተፋል ተሰርቷል እና ያንን እንደ ማህበራዊ ወስደ ተመልሰ የፓርላማውን ንግግርና ከዚያ በኋላ የሆነውን ነገር ብታይ አብዛኛው ያን ንግግር ለማሳካት በዛ ንግግር የነበሩትን ጉዳዮች ለመመለስ ነው በፕሮጀክቶች ብትል በኢኮኖሚ ጉዳይ ብትል የተነሱ ጉዳዮች በዲያስፖራ ጉዳይ ብትል አብዛኛው ያንን ጥያቄ ለመመለስ ሙከራ የተደረገበት በጣም ትልቅ ውጤት የመጣበት ነው እንዳልኩ ግን ታሞ የተነሳ እግዜ ረሳ ስለሆነ ብዙ ጉዳይ ተዘንግቶ አዲስ ፍላጎቶች እየተፈጠሩ ይገኛሉ አሁን አንዳንዶች ግን ለውጥን በሁለት መልኩ ያዩታል አንዳን ሰዎችን በተለይ ከለውጡ በኋላ የተፈጠሩ ነገሮችን ሲመለከቱ ማለት ነው እና ለውጡ በጣም ለቀቅ ያለን ሁኔታ በመፍጠሩ ምክንያት የአሰት ትርክትን የጥላቻ ንግግር ፀንፈኝነት ዚች ሀገር እንዲንሰራፋ አድርጓል አገሪቷ እንዲሁም ልችግር ዳርጓታል ይላሉ በአንድ በኩል ደግሞ እነዚህ መሆናቸው ችግር የለውም ቀድሞ የነበረው ሁኔታ ለመቀየር አስፈላጊ ነው ነገር ግን መንግስት በራሱ እያንዳንዱ ከሁኔታው ከድንበሩ ሲያልፍ ወይም ከቀይ መስመር ሲያልፍ የህግን የማስከበር ስራ ስላልሰራ ችግር የለውም ያነው ነው ወደዚች የዳረጋት የሚል አታያዮች በሁለት አይነት መንገድ ያሉ አለ እና እርስዎ ከየትኛው አስተሳሰብ ጋር ይሆናል ወይስ የራሱ የሆነ ምልከታ ነው ያሉት በዚህ በኩል ሁለቱም የራሱ ውስንነትና በውስጡም የራሱ የሆነ እውነት ይዟል ወደ ቀለል ወደ አለምሳሌ ለምሳሌ በሰፈር ውስጥ ጨርቅ ቤቶች ልብስ የሚሰፉ ጨርቅ ቤቶች አይተ ከሆነ ጣቃ ሲቀደድ የአንድ ሰው ልብስ ለመስፋት ከለኮ በኋላ ቆርጠው ሲቀደድ የሚተረተረው ከዚህ ሰውዬ የሚተረትረው የተረትረ የተረትረ የሄደ የሆነ ቦታ ያልቃል ብዙ ሰው ሲተረትር የሚተረተረውን ነው የሚያየው የሚተረትረውን እያየ እያየ እስኪያልቅ ድረስ እጁን እየጎተተ ይተረትራል በመቀስም ቢሆን እንደዛው እሱ ሰው እየራሱ በዙር ደግሞ መስፋት ሲጀምር ከጫፍ መስፋት ይጀምርና ግን አብዛኛው ያልተሰፋው ቦታ ተቀዶ ይታያል ወደ ጫፍ ትመጣ ተጀምሯል መስፋት አሁን ሰው የእኛን ለውጥ በሚተረተረው ነው እያየ ያለው ወይስ በሚሰፋው ነው እያየ ያለው ነው እይታ ለአንዳንዶች የሚተረተረውን ጨርቅ ያሉ ለአንዳንዶች ደግሞ ተተርትሮ ነበር የሚሰፋውን ጫፍ ያሉ እኔ ከሚሰፋው ጫፎች ጎን ያለሁት ቅድም እንዳልኩም ሶስቶች ፈራርሰው የሀገር እሴት ልውና ፈራርሶ ባለበት ሁኔታ አሁን መስፋት ተጀምሯል መስፋት መጀመራችንን ለጊዜው ሰፊውና ሰፊውም በአስተውለት የሚያዩ ሰዎች እያዩት ነው ነገር ግን ጉዞ ወደ መስፋት እንጂ ወደ መተርተት ስላልሆነ ሲያልቅ ሲጠናቀቅ ሙሉ ግጥም ብሎ የሚታይ ልብስ ሰው ላይ ማለት ነው እና መስፋት መጀመራችን የማየት ጉዳይ የብዙ ሰዎች ውስንነት ይመስለኛል በዚያ ምክንያት ከለውጡ ጋር የሚያያዘውን ነገር ህግ ማስከበር አንዳንዴ አንዳንዴ ማለት አስፈላጊ ልቅ ንግግሮች በመስማት የሚታዩትን ወጣ ገባ ያሉ ልምምዶች ካለመፈለግ የተነሳ አንዳንድ መንግስት ነው አንዳንድ ሰዎች ነው ይባላል የሆነ ሆኖ ችግር አልባ የሆነ ለውጥ እናወጣ አንችልም ምጥ አልባ ልጅ እንደማይወለደ ሁሉ ችግር ሊፈጠር ይችላል እነዛን ችግር የመገንዘብ የማንበብ የመከላከል የሀገር ሉና የማስቀጠል ጉዳይ ከብዞቻችን የሚጠበቀው ያን በማድረግ ቢታይ ይሻላል ብዬ ነው ማስበው ለውጡን በእኔ በኩል በጣም በርካታ ችግሮች የነበሩበት ሀገር ነው በብዙ መንገድ ማቅረብ ይቻላል ያን ምላሽ እያገኘ ከጊዜ ወደ ጊዜ እየተጠናከረ ሲሄድ የተሟላ ውጤት እናይበታለን ግን አንድ ችግር አለ ለውጡን የሚመሩ ሰዎች ለውጡን የሚደግፉ ሰዎች እና ከለውጡ የሚገኘውን ውጤት የሚጠብቁ ሰዎች ለውጥን ማሰብ ያለባቸው እንደ ነፍስ ጦር እናት ነው አንድ በሆዷ ነፍስ የያዘች እናት የሚርባት ለራሷ ብቻ አይደለም የሚርባት ለልጁም ጭምር ነው የሚጠማት ለልጁም ጭምር ነው አረማመዷ ከዚያ ቀደም እንዳሻት የምትጓዝ ቢሆን በሆዷ አዲስ እንግዳ ካለበት ጊዜ ጀምሮ አረማመዷ በጣም ከፍተኛ የሆነ ዝግታ አለው እንደዚሁ በአንድ ጎን ብቻ አተኛም። ቀድማ ወዳ ፈቅዳ የገዛችው ጫማ ሂል ጫማ ቢኖር ይቀራል ለእርግዝናው ተብሎ የአማራት ጉዳይ ይቆማል አንድ ነብሰ ጦርናት የሆነ ነገር ሲያምራት ምግብ የአማራትን ነገር ለማግኘት የምታደርገው ጉጉት ባልበላ ስለሚርበኝ ባልበላ ፊቴ ላይ ጠባታ ስለሚወጣ ብላ አይደለም ባልበላ አእምሮቴ ባይሳካ በልጄ ፊት ላይ ምልክት ይወጣል ብላ ነው ሁሉ ጥንቃቄዋ ልጁ በታሰበለት ጊዜና ጤንነት እንዲወለድ ማድረግ ነው እንዲሁ በሆዷ ልጅ ይዛ ስታበቃ እንደ ድሮን ዳሻኝ ይጓዛለሁ ሂል ጫማ አረጋለሁ በፈለኩ ትተኛለሁ ያሻኝም በላለው ትችላለች ግን የምታስበው ነገር አትወልደውም ለውጥ እንደሱ ነው የምትፈልገውን ነገር የሚከለክልህ መናገር ስትችል የሚለጉምህ የልጁ መወለድ አሳሳቢ በመሆኑ የተነሳ ብዙ ጉዳዮች እያየህ እንዳላየህ እየሰማህ እንዳልሰማ ውስጥ እየተበላላ ውስጥ እየተቃጠለ የምተውበት ጠቅላላ ግብህ የሚለካው ጤነኛ ልጅ መውለድ ላይ በመሆኑ የተነሳ ይህን ለውጥ የሚመሩም የሚደግፉም ሰዎች መወለድ አለበት ይሄ ነገር የሚወለደው ግን በድካም በትኩረት በልፋት እንደሆነ ማሰብ አለባቸው እንዲሁ ዝም ብሎ በምኞት ብቻ ለውጡ ያመጣ ይህን አልከለከለ በሚል ማየት ትንሽ ይከብዳል ትንሽ ከብዳል እና በዛ አይን እያየን ብንሄድ ምናልባት ለውጡ በምንፈልገው ልክ እና ፍጥነት ውጤት ያመጣል የሚል እምነትን ያለኝ በበኩሌ ትክክል በተለያየ መልገድ ይሆናል ብዬ አስባለሁ አተያዮቹ ሁሉም ሰው በየራሱ በሚያይበት መንገድ ለውጡን ትርጉም ይሰጠዋል ብዬ አስባለሁ እና በዚህ ምክንያቶች በማንኛውም መንገድ ሁሉም ሰው በተለያየ አስተሳሰብ ውስጥ ለውጡን በሚያይበት መንገድ ውስጡ ነው ለእርስም ድጋፍ ይኖረል ወይም ለለውጡም ሀይል ምንለው አሁን ለመንግስቶም ድጋፍ ይኖረዋል የሚቃወም አካል ይኖራል መሀል ላይ የሚያለ ይኖራል ብዬ አስባለሁኝ ና አንዳንዶች የጠቅላይ ሚኒስትሩ ድጋፍ መጀመሪያ ላይ እንደነበሩ አይደለም ሲሉ ያነሳሉ የጠቅላይ ሚኒስትሩ ብቻ ሳይሆን እንደ አጠቃላይ መንግስት ሆነ ማለት እንችላለን መጀመሪያ ላይ የነበረው ድጋፍ ይታወቃል እና ድጋፉ እየቀነሰ መጥቷል የሚሉ ማህበራዊ ሚዲያውንም ጨምሮ በጣም በብዛት እናያለን የድጋፍ መጨመርና መቀነስ ያሳስቦታል ክቡር ጠቅላይ ሚኒስትር እንዲ ምናልባት ተጽዕኖም ጭምር ይፈጥሮ በሂደቶ ላይ እንግዲህ እኛ ገር ድጋፍ የሚለካበት ዳታ የሚሰበሰብበትና የሚጠናበት መንገድ የራሱ ውስንነት አለው ሶሻል ሚዲያ ላይ የሚነገረውን እንደ እውነት እና እውቀት ከወሰድክ የእውነት እና የእውቀት መለኪያ ከሆነ የተዛባ ትርጉም ይሰጣል እኔ ግን ከፍተኛ ድጋፍ ያለው መንግስት እንደሆነ በጣም በጽማምናለሁ በጽማምናለሁ በማስረጃም ላሳይ ይችላለሁ የኢትዮጵያ የለውጥ መንግስት ከፍተኛ የህዝቦች ድጋፍ ህዝብ ማለት ፌስቡክ የሚጠቀም በየሚዲያው የሚናገር ሳይሆን ማሱ ሰፊው ህዝብ ከፍተኛ ድጋፍ ያለው መንግስት ነው ለዚህ ማረጋገጫው ለምሳሌ አምስት ቢሊዮን ችግኝ በክረምት እንትከል ያልነውን የአሜሪካው ፕሬዚዳንት ቢያስቡት አያሳኩትም ወይ በገንዘባቸው ወይ በቴክኖሎጂ ያሳኩት ይሆናል እንጂ ሀያ አምስት ሚሊዮን ህዝብ በላይ በክረምት ዝናብ የዘነበበት ቦታ ሳይመርጥ ችግኝ ገዝቶ እራሱ ቆፍሮ መትከል ቻይናም አሜሪካም አይችሉም ብዙ ምሽት ጉዳይ ያላቸው እነሱ በብዙ ጉዳይ አቅም አላቸው በዚህ ጉዳይ ግን የኢትዮጵያ ህዝብ ደጋፊ ብቻ ሳይሆን ለዓላማው የጸና እምነት ያለው መሆኑን በተግባር አሳይቷል እኛ እስከ ናሴ መጨረሻ መስከረም መጀመሪያ አካባቢ ወደ ያሰብ ነው ሀምሌ መጨረሻ የጨረሰው ሀሳቡን የገዛ ብቻ ሳይሆን ሀሳቡ ወደ ተግባር የቀየረ ህዝብ ስላለ አንድ ነው አዲስ አበባ እናለማለን አንድ ራት ላይ አምስት ሚሊዮን ብር ክፈል ስንል ካለምንም ማስብ አይሰርቁኝም ብሎ አምኖ በአንድ ጀንበር ከሁለት ቢሊየን ብር በላይ የሰበሰብ ነው ሰርተናል አሁን በቅርቡ ምርቃት ዝግጅት ላይ ያለው ህዳሴ ከለውጡ በፊት የህዝብ ድጋፍ በተወሰነ ደረጃ የቀነሰ መጥቶ ነበር አሁን ግን ከለውጡ በኋላ በተለይ ኮሮናም እያለ ህዝብ የሚያዋጣው ገንዘብ እየጨመረ ነው ያለው ለነበሩን ውሎች በመንግስትና በህዝብ መካከል በነበረውል ውል ህዝቡ ገንዘቡን ጉልበቱን ጊዜውን ሳሸስጥ የሰጠ ነው ከተማ ጽዳ ብንለው ከእኛ ጋር ያጸዳል ጋራና ጎርቤት አብላ ብንለው በኮሮና ጊዜ ኢትዮጵያ ማድ ባታጋራ ኖሮ ምን ትሆን ነበር ማድ በማጋራት የስንት ሰው ህይወት ማዳን ተችሏል በእያንዳንዱ ሳቢ በተለይ በተለይ ክረምት ላይ በነበሩ የበጎ ስራዎች እጅግ በጣም የሚገርሙ ነገር ተሰርተዋል ለምሳሌ የኦሮሚያን ብቻ ላንሳል እስከዛ ላይ ድረስ በዚህ ሶስት ወር ውስጥ ክላስ ሩም ሰርተዋል ኦሮሚያ ውስጥ አዲሽ ናል በኮሮና ምክንያት ክላስ ብናስፋፋ ከኮሮናም ውጪ ተማሪ መቀበል ብናሰፋ ተብሎ በኤሌመንተሪውም በሃይ ስኩሉም ተጨማሪ ሁለት ክላስ ሶስት ክላስ የሚጨመስ ለነበረ 28200 ክላስ ተጨምሯል ምን ማለት ነው እያንዳንዱ ክላስ 20 ሰው ሰላሳ ሰው ቢያስተምር ምን ያክል ተማሪ እንደጨመር ነው አሰብ ነው እንግዲህ አብዝቶ ሽንት ቤት ቆፍረዋል ላይብረሪ በጣምበት ስፋት ቆፍረዋል ሰርተዋል መጽሐፎች ሰጥተዋል ህዝቡ በጠየቅ ነው ነገር ሁሉ ላይ ተባባሪ የሆነ ያለው ምን አገኘበት ያን በማድረጉ ለምሳሌ የሀሮማያ ሀይቅ ላለፉት አስር ዓመታት ገደማ ደርቋል ብለን በጣም ስንጮህ ስንከራከር ስንወቅስ ነው ነበር ነው ሀሮማኮ ሞላውን ችግኝ እንትከል ዝናብ ይጨምር ማለት የጠፉ የተፈጥሮ ሀብቶች ይውጡ ማለት ነው አብያታን አሁን የደብት መለከት የደረቀ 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 የመጣው አብያታ አሁን ወደ መጀመሪያ ወደ ነበረበት ሙሊት እየመጣ ነው አብዛኛው ሀይቆቻችን ግድቦቻችን ከርሰ ምድሮቻችን ላለፉት 40 50 ባልነበረ መጠን እየሞሉ ነው ያሉት ህዝቡ መስራት ብቻ ሳይሆን ወዲያውም ውጤት ይያየ ነው እና የህዝብ ድጋፍ የሚያሳስበው መንግስት አንድ ሀሳብ ኖሮት በገንዘብ በጉልበት በጊዜ የማይተባበር ህዝብ ይሆን ኖሮ ወቀሳ በተገባው ነበረ የኢትዮጵያ ህዝብ ወቀሳ አይገባው በጠየቅ ሁሉ ከጎናችን እየቆመን ያለው ይሄንን ድጋፍ ቀንሷል ጨምሯል የሚሉ ሰዎች በእኔ በኩል ለህዝብ አቅርቤ ይሄን ብናደርግ ብዬ ህዝብ ያጎደለብኝ ነገር የለም ለዚህም ምስጋና ማስገባለት ምናልባት በምርጫ ጊዜ እናያለን የሚባል ከሆነ እንግዲህ ምርጫ በዚህ አመት እንደሚካሄድ ይጠበቃል ያኔ የምናየው ጉዳይ ይሆናል ለእኔ ግን እዚህ ቢሮ ስጥ ጊዜ ድረስ የህዝብን ድጋፍ የምለካው አንድ የህዝብ ጉልበት በሚያስፈልገኝ ጊዜ ከጎን የቆመ ህልሞቹ እንዲሳኩ ማድረግ መቻል ላይ ነው በዚህ ደግሞ ማንም ማንም የአፍሪካ መንግስት ማንም የኢትዮጵያ መንግስትም ቢሆን በዚህ ደረጃ ድጋፍ አግኝቷል ብዬ አላስብም ከፍተኛ ድጋፍ ነው ያለን ሌላው ቀርቶ የመደመር ሳቤን በግብርና መደመር በግብርና በኢኮኖሚ ቦታ ቦታ ያለው በግብርና ኩታ ገጠም አርጎ አርሶ አደሩ ካላረሰ ብዙ ጊዜ የተሰማ እንደሆን የተበጣጠሰ መሬት ላይ አርሰን በምግብ ራሳችን መቻል አይቻለን ይባል ነበር እኔ የተበጣጠሰ መሬት አለ ብዬ አላስብም የተበጣጠሰ ጭንቅላት ነው ያለው መሬቱ ወጥ ነው በጭንቅላት ግን ይሄኛው ያስማማው ነው ይሄ ነው ይሄ ከበደለን ከፋፈ ሰዎቹ ከዚህ ቀደም በድንበር ሰው ይጋደላል ታቃለ የእኛ ሰው ያለውን እሳቤ አንደኛው ጤፍ ሲዘራ አንደኛው በቆሎ ይዘራል አንደኛው የጠቀሙ ማዳበሪያ አንደኛው አይጠቀምም አንደኛው ትራክተር ይፈልግ አንደኛው አይፈልግም በዚህ ምክንያት ምርታማነት ዝቅተኛ ነበር አሁን መደመር በግብርና ማለት ኩታ ገጠም ኩታ ገጠም ነው ስንል በብዙ ሚሊዮን ሄክታር የሚሆን አርሶ አደር ኦልሞስት አ0 በኩታ ገጠም ዘንድሮ ያረሰው እሱ ብቻ አይደለም መሬት ጦም ማደር የለበትም በኮሮና ምክንያት እንዳንራ ብለን እስቲ ወጣ ለተመልከታውን ሀገር በሙሉ እርሻ የሆነበት ዋናው ምክንያት የመንግስትን ጥሪ ተቀብሎ አርሶ አደሩ ኤክስትራ ታይም አርሶ ምርትና ምርታማነትን ማሳደግ ተቀብሎ ስለሰራ ነው እና በዚህ ምክንያት በኩታ ገጠም ብቻ ባለው እርሻ ማዳበሪያ በጋራ ስለሚጠቀሙ ኢንፑት በጋራ ስለሚጠቀሙ ስለሚጠቀሙ ቢያንስ አስር ፐርሰንት ያላነሰ ምርት እድገት ይጠበቃል በዚያን ከፍተኛ የሆነ ምርት ነው ያለው ይሄ የሆነው መንግስት ያቀረበውን በጋራ ደምራችሁ ማየቱ ተደምሮ ጉልበት ተደምሮ ግብአት ተደምሮ አብረን ብናምርት የበለጠ ውጤት እናመጣለን የሚለውን ስለተቀበሉ ነው ጦም አይዳ የተባለው ያልተረሰ ቦታ እኳታይም ብዙ ቦታ ታጥሮ የቆይ ቦታዎች ታርሰዋል እና ህዝቡ መንግስትን የሚያደምጥ የሚደግፍ ያለውን የሚሰጥ የሚያካፍል መሆኑም ማየት ጥሩ ነው በቅርቡ በነበረት የፖለቲካ ፓርቲዎች ጋር በነበሩት ውይይት በታደምኩበት ወቅት ላይ የትግራይ ክልል በቅርቡ አጉሜ አራት ምርጫ እናካሄዳለን የሚል ሀሳብ እንዳለ ይታወቃል በፌዴራል መንግስት ደረጃ ደግሞ ሁለቱ ምክር ቤቶች በኮሮና ምክንያት ምርጫ ማረዘማቸው ይታወሳል ና እሱን ተከትሎ መንግስቶ ምንም አይነት የይል ምርጫ ለመውሰድ ፈቃደኛ አይደለም የይል ምርጫ መስድም የሚል ሀሳብ አነስተዋል በአንድ በኩል ግን ሌሎች የሚያነሱት ሀሳብ አለ ኢትዮጵያ ውስጥ ከሚፈጠሩ ከእያንዳንዱ ግጭቶች ጀርባ ብዙ ሰዎች ከሚሞቱባቸው ና ከሚፈናቅሉባቸው ግጭቶች ጀርባ የመንግስት አመራሮች ጭምር የህወት አመራሮች እጃቸው አለበት በሚል ይጠይቃሉ ይህ ሁኔታ ባለበት በሌላ በኩል ደግሞ ይሄ ሀገራዊ ለውጥ የትግራይ ህዝብ ኢትዮጵያ ውስጥ ከሆነ ድረስ ለውጡ አይገባውም ወይ የሚሉ አሉ በዛ ውስጥ ደግሞ ተቀምጠው ደግሞ የበለጠ ጭቆና ውስጥ ይዳረጉ ሁሉም የትግራይ ህዝብ ጭቆና ላይ ይደርስበታል የሚነሰው እንዳልሆኑ ደግሞ እንደ ራያ ና ያሉ አካባቢዎች ማንሳት እንችላለን አሁንም ድረስ የበለጠ ምርጫውም ተከትሎም ጭቆ ነው እየደረሰባቸው ለእነሱ ለውጥ አይገባቸውም ወይ የሚል ሀሳብ ማብሮ ይነሳል ከእርስ የዛኔ ከተናገሩት ሀሳብ ጋር እንዴት ነው ይህ ነገር ማስታርቅ የምንችለው ቀጣይስ ምንድን ናቸው አቅጣጫዎቹ እኛ የትግራይ ክልል ጋር ያለንን ግንኙነት ምናየውና ምናስበው በትግራይ ካለው ህዝባችን አንጻር ነው ማንኛውም እንወስደው እርምጃ የትግራይ ህዝባችን ይጎዳል ይጠቅማል በዚህ ሂደት የትግራይ ህዝብ ጥቅሙ በፍጥነት ይረጋገጣል ወይስ ጉዳቱ ያመዝናል እያል ነው የምናየው ህዝብ ስላለን የህዝባችን እንዳልከውም ዴሞክራሲ ይፈልጋል ብልጽግና ይፈልጋል የትግራይን ህዝብና ትግራይ ህዝብ ላይ የተደራጀውን የተወሰነ ግሩፕ የሚለይ እሳቤ ከሌለ ግሩፑን በመጥላት ግሩፑን ለማጥፋት በምታደርገው ነገር ህዝቡን ተጎጅ ማድረግ የለብህም ተገቢ አይደለም ትግራይ ህዝባችን ነው ህዝባችን የሚጎዳ እርምጃ ወስደን ጥፋት ማካሄድና ነገም የሚቆጭ ነገር ማስቀጥል አንፈልግም ይሄ አንዱ መርህ ነው ምርጫውን በሚመለከት ትግራይ ክልል የሚደረገው የጨረቃ ምርጫ ነው የጨረቃ ምርጫ ልክ እንደ ጨረቃ ቤት ነው የጨረቃ ቤት አንተ ሄደህ አንድ ጥግ ቤት ስትሰራ አንዳንድ ቀን የቀበሌ ሊቀመንበሩ ያያል አንዳንድ ቀን አያይህም ወይም እያየህ ያልፋል ነገር ግን የጨረቃ የተሰሩ ሰዎች ካርታ ስሌላቸው ብቻ ሳይሆን መብራት በህጋዊ መንገድ ስለማይገባላቸው ብቻ ሳይሆን ህገ ወጥ እንደሆኑ ስለሚያውቁ ተኝቶ ያድሩ ኮሽ ባለ ቁጥር ሲኖትራክ ባለፈ ቁጥር ዶዘር መጥቶ ሊያፈርሳቸው ይመስላቸው አንድ ቀን ይፈርሳል ለዚያን ነገር ይሄ የጨረቃ ምርጫ ነው ያለነው ልክ ጨረቃ አደለም። በኢትዮጵያ ውስጥ ምርጫ ማካሄድ የሚቻለው በምርጫ ቦርድ ብቻ ስለሆነ ነገር ግን በደንብ የኢትዮጵያ ህዝብም የተቃዋሚ ፓርቲዎች እንዲገነዘቡ የምፈልገው ነገር የህወት በትግራይ ክልል ውስጥ ባለፉት ዓመታት ልክ እንደ ብልጽግና መንግስት ሆኖ ነው ያለው ህወት መንግስትነቱ የሚቆምበት ጊዜ በባለፈው በተወሰነ ውስታ መሰረት እስከሚቀጥለው ምርጫ ድረስ ተደርጎ ምርጫው ማሸንፍና መውደቅ ላይ የሚመሰረት ነው አሁን በዚህ መሀል የሚደረጉ የእቁብ ወይም የእድር ስብስቦች ወይም ጉባኤዎች የኛ ቢገር ሄዴክ መሆን የለባቸው ሄዴክ አይደለም አሁንም ህዋት ነው እየመራ ያለው ይሄ የሚባለው የጨረቃ ጫወታን ቢያልፍ ህዋት ነው የሚመራው በሚቀጥለው ምርጫ በሀገራዊ ምርጫ ላይ ግን በፓርላማም ይሁን በሚደረጉ ሀገራዊ ምርጫዎች የማይሳተፍ ከሆነ ተቀባይነት የለው ለዚህ ነው ይሄን ብዙ ቫሊ ማድረግ የማልፈልገው ብልጽግና በሚቀጥለው በሚወሰን ጊዜ ከዘጠኝም ከአስርም ወረ በኋላ የሚደረግ ምርጫ ላይ በመላ ኢትዮጵያዊቱ ማይሳተፍ ማንኛውም ኃይል ውክልና ኖሮት ፓርላማ ሊገባ አይችልም በዛ አይን ማየት እንጂ እንደው አስታውሶኝ እዚህ ያለውት በሚባል ጩኸት ሁሉ እጃችን አስገብተን ከዋናው መንገዳችን መቆም አለብን ብያ ላስብ ወጥ ነው ጥያቄ የለው ግን ይህን እንደ ምርጫ ማየትን ትክክል አይደለም ምርጫ አደለም ይ ምርጫ የሚሆነው የምርጫ ብቻ ነው ይሄን ልክ እንደ ጉባኤ ልክ እንደ እድር ስብስብ አድርገ መውሰድ ነው የእድር ስብስቡ ውጤቱ በህግ የተሰጠውን መንግስት የሚቀረን ካልሆነ ለዚያ ብሎ ጊዜ ማባከን ያስፈልጋል ብዬ አላስብም የምናደጋቸው ነገሮችም የሚያስከትሉትን ጥፋት ማየት ነው አሁን በትግራይ ክልል ከፍተኛ ችግር አለ ውሃ የለም የጤና ችግር አለ ኮሮና እየሰፋ ነው ያለው ደህነት አለ ለህዝቡ የሚፈልጋቸውን ልማቶች አላገኘም እኛ ያንን ችግር ሶፍት ፓወሩ ተጠቅሞ ያንን ችግር መፍታት ላይ ማተኮር ሲገባ ጉልበት አቅም ስላለን ብለን ወደ ውጊያው ብንሄድ ብዙዎቹን የምንጎዳበት ማህበረሰቡን ለበለጠ ደህነት የምንዳደርግበት ስለሆነ ያንን በጥበብና በዊዝደም ማየት ስለሚጠይቅ ነው የምንሄደው አንዳንዶች እዛ በጣም ብዙ ምልሻ ስላለ ብሎ የሚያስቡ ሰዎች አሉ እሱ ስህተት ነው ውጊያ በምልሻ ቁጥር አይኖራ ውጊያ የሚሸከመው ብዙ ነገር አለ ባለፉት ዓመታት ባረግናቸው ውጊያዎች እኳ አይተናል አልተዘጋጀውም ተዘጋጅቻለሁ የሚል ጉዳይ ሳይሆን ፖፕሌሽን አለ ኢኮኖሚ አለ ፓወር አለ በማንኛውም ሰዓት በአጠረ ጊዜ ውስጥ ውጊያው ሊጠናቀቅ ይችላል እሱ አደለም ችግራችን ግን ማንም እንወጋው ነው በዚያ ውጊያ ማንም እናጠቃው የሚለው ጉዳይ መታሰብ አለበት በእኔ በኩል ለኢትዮጵያ ውጊያ ያስፈልጋል ብዬ አላምን እኔ በፍጹም ውጊያ ከሚደግፉ ጎኖች ሰዎች መመደብ አልፈልግም እኔ የምፈልገው ለትግራይ አንድ ጥይት ሳይሆን አንድ የኮሮና አፍ መሸፈኛ መላክ ነው የምፈልገው አንድ ጥይት ሳይሆን አንድ ታብሌት መላክ ነው የምፈልገ አንድ ጉርጓድ ነው በልማት መቀየር አለበት ብዬ ነው የማስበው አሁን ያለው ኃይል ጠላም ይጠፋል በቆየ በአደረ ሀሳብ የሚሄድ በደረገ ጭንቅላት የሚሄድ ኃይል ጋር መድረቅ አያስፈልግም በጭልማ ካለ ጋር ጭንቅላቱ ደርቋል ኪሱ እየደረቀ ሲሄድ እያየ ነው ይረግፋል ለዚህ ብለን ነው መንገድ ብዙም ወደ ወደ ብልጽግናና ልማቱ መሄድ ነው ብልጽግናና ልማቱን የሚያቆም አቅም ጉልበት ደግሞ ቲፒልፍ የለውም ብልጽግናችንን ጉዞችን ማደናቀፍ በማይጭልበት ፖዚሽን ላይ ያለን አንድ ግሩፕ ለማጥፋት በሚደረግ ጉዞ ከመንገዳችን መውጣት ተገቢ ነው ብዬ አላስብም መልካም እስኪ የፕሮጀክቶች የሚመለከቱ ሀሳቦች ለአንሳ የፕሮጀክት ሂደቶችን በሚመለከት እርስ የሄዱበት ያለው መንገድ ጠቅላይ ሚኒስትሩ የራሳቸውን አዲስ አካሄድ ነው የሚከተሉ ይላሉ አሁን ቅድም እንኳን ሰሞኑን የያየናቸውን በዶኪመንታሪዎች አዲስ አበባን ውብ የማድረግ ሁኔታ እንኳን ለምሳሌ ማንሳት እንችላለን አንዳንዶቹ ሊቆይ የሚገባው ፕሮጀክት ነው ይላሉ ማለት መቅደም ያለባቸው ብዙ ነገሮች አሉ የሚል የሚነሳ ነገር አለ ስለዚህ አዲስ አካሄድ ነው የሚለው ሀሳብ አላቸው በአንድ በኩል ደግሞ እዚሁ ጋር አብሮ እንዲመልሱልኝ የሚፈልገው በዚህ በኩል ያለው ከገለጹልኝ በኋላ እንዲመልሱ የሚፈልገው የፕሮጀክቶች የልማት ጥያቄዎች የህዝብ የሚመለስባቸው ላቸው ትልቅ ፕሮጀክቶችም ጭምር ነበሩእና 2012 አዲስ ዓመት ሲከበር ባለፈው ዓመት በንግግሮት የመጨረሻ ዓመትም ጭምር እንደሆነ ጠቅሰው ነበር እሱን መነሻ አድርገን ልናነሰው እንችላል እነዛን ፕሮጀክቶች በመተግበር በኩል ስምን ላይ ነው ያለ ነው ጥሩ እንግዲህ አንድ ፕሮጀክት በማለም በማሰብ በማቀድ በመጀመር ብቻ ፕሮጀክቱን ሙሉ ማድረግ አይቻል ለምሳሌ አንድ ሯጭ ሩጫ እየሮጠ በመጀመሪያዎቹ ዙሮች አንደኛ ረድፍ ላይ ስለሆነ ልታመሰግን ልታጨበጭብ ትችላለህ ግን አልቲሜትሊ የእሱ ምስጋና የሚረጋገጠው ወይም ሽልማት የሚረጋገጠው የመጨረሻውን መስመር ማለፍ ሲችል ነው ፕሮጀክት በሚመለከት በሁለት ከፍዬ አንደኛው ቅድሚያ ሊሰጠው አይገባም የሚሉ ሀሳቦች እና ድምፆች ላልከኝ እንግዲህ ቅድሚያ የሚገባውን ነገር ብናቅ ኖሮ እንደ ሀገር ምን ቅድሚያ ቢሰራ ምን ይከተላልን ፕራሪቲ ማውጣት እንደ ቀላል ነገር ስለሚታይ ብንችል ኖሮ ለምን ደሃውን ለምን እንደዚህ አይነት ደካማ መንግስት ሀገራችን ተፈጠረ ዋና በሽታችን እኮ ቅድሚያ የምሰጠው ነገር አናቅም ምን አስቀድመን ምን ማስከተል እንዳለብን ከፍተኛ ውስነት አለብን ያን እንደተጠበቀ ሆኖ ብዙዎቹ እንደዚህ አይነት ነገር የሚያራምዱ ሰዎች ወይም የተሟላ እውቀት የሌላቸው ወይም ሆን ብሎ የሚያደርጉ ሰዎች ናቸው ለምሳሌ የኢትዮጵያ መንግስት እኔ ስመጣ ከነበረው በጀት በከፍተኛ ቁጥር አድጓል በብዙ ቢሊዮን አድጓል ያደገው በጀት በሙሉ ቀደም ሲል በነበሩ ስራዎች ላይ ይውላል ለምሳሌ መንገድ በሚመለከት ከፍተኛ ጥያቄዎችና ክርክሮች አሉ ከክልል ክልል አድሎ አለ በኳሊቲም በስፋትም የሚል በወሳኝ መልኩ ኢትዮጵያ ውስጥ ያሉ ክልሎች እንግዲህ የመንገድ ጉዳይ የሚያልቅ አይደለም በቀጣይነት የሚያልቅ ፍላጎት ነው ግን ላለፉት ዓመታት አጨቃጫቂ የነበሩ የመንገድ ጥያቄዎች ምላሽ አግኝተዋል ባለፉት ሁለት ዓመታት ወይ ኮንትራት ገብተናል ወይ ጫታ ላይ ናቸው ወይም ብቻ ምላሽ አግኝተዋል በእኛ በኩል ራሱ በተፈጥሮ መንገድ የሚሰራበት ጊዜ ሁለት ሶስት አመት የሚፈጅ ቢሆንም ምላሽ አግኝተዋል አልተውንም መንገድ አያስፈልግም ብለን ሁለተኛ ፕሮጀክቶችን ብናነሳ እዳሴ መውሰድ ይችላለው ከኢነርጂ እንኳን ብንወስድ ኮይሻን መውሰድ ይችላለሁ ኮይሻ ሶስት አመት ገደማ ቆሞ ነበር አስጀምረናል ነገሌ ዳዋ ፕሮጀክቱ አልቆ ውሃ መያዝ ስላልቻለ ስራ ላይ አልነበረም ውሃ ይዘን ኤነርጂ እያመረትና ያለ ነው ህዳሴ ያደረግ ነው ይታወቃል ኢንዱስትሪያል ፓርኮች 12 ናቸው ኢትዮጵያ ውስጥ የነበሩት ሁሉን ጨርሰናል የሱካር ፋብሪካዎች በአብዛኛው ሁሉ አይደሉም የሚቀር ነገር አለ ግን በአብዛኛው በከፍተኛ ፍጥነት ስለሰራን በዘንድሮ አመት 600000 ኩንታል ገደማ ተጨማሪ ምርት አምርተናል። እና የተው ነው ፓርት ወይ ትምህርት ቤት ሳንሰራ ወይ ሆስፒታል ሳንሰራ አይነት ተደርጎ መውሰድ የለበት ዋናው በጀት መስራት የሚገባው ስራ እየተሰራ ነው ያለው እሱ ብቻ ግን አደለም ለምሳሌ ህንፃዎች የኢትዮጵያ ንግድ ባንክ የሚያስገነባው ትልቁን ህንፃ ብንወስድ ለረዥም ጊዜ ቆሟል ይሄ የቆመን ህንፃ ፕሮጀክት ማናጀሩን ገምገመን የውጭ ዜጋ ነው አባረን አዲስ ፕሮጀክት ማኔጀር አምጥተን ቦርድ በጌ ሶስት ቀኑ እየገመገመ አሁን አሁን ደግሞ ኦልሞስት ኤሪ ሲንግል ደይ እየገመገመ አለቀ ህንፃው ህንፃው የጨረስ ነው ንግድ ባንክ እዛ በመግባት ከፍተኛ ትርፍ ሊያትርፍ እንደሚችል ስለምናቅ ቆሞ ከምናየው አልቆማየ ስለምንፈልግ ነው ሁለተኛ እንደው ዝም ብዬ እንደምሳሌ ኢንሳ የሚያስገነባውን በጣም ግዙፍ የሆነ ናቸው ብንመለከት ኢንሳ በተጠና በታቀደና በተፈለገ መንገድ ሆን ተብሎ ማለት ነው ያ ህንፃ የተጀመረው ከአስራት በፊት ነው እሱም ባለበት አቁሞ ሰባ ስምንት ሚሊዮን ብር ክራይ ይከፍላል ኢንሳ ብቻ ሌሎች ጉዳዮች ሳይጨምር ነው ሰባ ስምንት ሚሊዮን ብር ለአስ ዓመታት ኦልሞስት ወደ ቢሊዮን የሚጠጋ ገንዘብ ለአንድ ህንፃ ከፍሏል እሱ ክራይ የከፈለበት ህንፃ ኢንሳ በከፈለው ግማሽ ዋጋ ያወጣ አጠቃላይ ይገዛ። ግን በጣም ሰፊ ቦታ ሰራን ያለው እሱም በተለየ ፍጥነት ጨርሰን ኢንሳ ብቻ ሳይሆን ሰላም ሚኒስቴር አርቲፊሻል ኢንቴሊጀንስ ፋይናንሻል ኢንቴሊጀንስ ኢንሳ እና ሌሎች ተቋማት በክራ ተቋማት ሰብስበው እንዲገቡበት አድርገናል። አሁን ስራ ጀምረዋል እነዚህ ሁሉ ተቋማት ሲከራዩ የነበረው ሀብት ከ150 ሚሊዮን ብር በላይ ነው እና ህንፃም እየጨረስን አስፋልትም እየጨረስን ትላልቅ ግድቦችም እየጨረስን እየሰራን መሆኑ ማስተዋል አስፈላጊ ነው እርሻ ላይ ሲግኒፊካንት የሆነ በጣም ሊቆጠር የምችል ለውጥ እያመጣን ይሄ ሁሉ እየተሰራ ያለ ግን የኢትዮጵያ አቅምና ልክ ይሄ ብቻ አይደለም ከበጀት ውጭ ሀብት አስተባብረን እውቀት አስተባብረን ደግሞ ሀገር የሚቀይር ገጽታን መፍጠር እንችላለን የሚል ስራ ነው የሸገር ፕሮጀክት እና የሚመለከተው እንግዲህ ሸገርና እንጦጦ ከመንግስት አንድ ብር አንድ ብር ከመንግስት ውጭ አልተደረገም ሙሉ በሙሉ ሰዎች ና የሚረድነውን አካላት አግዘውን ነው የተሰራው ባያግዙን እሳ በ የጀመርነውን መንገድ እንሰራለን የጀመርነውን ህዳሴ እንሰራለን የቀረ ነገር የለም ማለት ነው በማገዛቸው ና በመመራት ተጨማሪ ቫሊዩ ተሰራ አያስፈልግ የሚባለው ጉዳይ እኔ እንደዛ ላምንም እኔ እንደዛ ላምንም ለምሳሌ መቶ ዓመት የቆመ እዛ ያለ ጫካ ነው እዛ ያለ ጫካ ትንሽ ነገር አድርገን ህዝብ አስተባብረን ሰው አስተባብረን ሰርተን ይሄ ሁሉ ሰው ሊተነፈስ ሊዝናና ሊያነብበት እየቻለ የማናቀው ፓርክ መሆኑ ተገቢ አይደለም ምንድ የማያስፈልገው አዲስ አበባ ፓርክ የላትም የሚለው ቀሳኮ ነበረ ፓርክ ሲሰራ ት አያስፈልግም ይባለው ዛሬ ሸራተን ጋር ዛሬ አጥር ላይ ፎቶ የሚነሱ በጣም በርካታ ሰዎች አሉ ለምንድነው ኢትዮጵያውያን ለምለም ምድር ሰጥቶን ሲያበቃ አጥር ላይ ቆመው ፎቶ እንዲነሱ እንፈቅድላቸው የነሱን ደስታ የነሱን ሰላም የነሱን የተመቻች ነገር ማምጣት ግዴታችን ነው መንግስት የሆንነው የዜጎቻችንን የተሻለ መሻትና ፍላጎት ለማሟላት ነው አሁን ሸገር ኦፍኮርስ ቅድም እንዳልኩት አንድ ብር መንግስት አላወጣ መንግስት ሁኔታ ያመቻቸው ግን ሸገር ላይ ያለው ስራ በፈለግከው መዘኛ እጅግ የሚያኮራ ነው የኢትዮጵያ ልክ የሚያሳይ ነው መብዛት አለበት ሀያ አርባ ሀምሳ መሆን አለበት ይሄ በሚሆንበት ሰዓት በአንድ በኩል እንጦጦና ሸገር ብቻ በብዙ ሺህ የሚቆጠር ሰራተኛ ነበረ ለሰራተኞች ስራ ድር አያስፈልግም አሁን በቀጣይነት ለሜንተናንስ ለማጨድ ለሻ ቤቶች ለቡና ቤቶች ለሚጠብቁ ሰዎች ስራ ድር ይፈጥራል ይሄ ስራ አያስፈልግም ሰዎች ፎቶ መንሳት ብቻ ሳይሆን ሰው ቢጋብዙ ቢያገቡ ኮንፍረንስ ቢያካሄዱ ወጣ ማለት ቢፈልጉ ለሁሉ ማረፊያ ይሆናል ከዚህ ቀደም መካከለኛ ገቢ ያላቸው ሰዎች ከፍተኛ ገቢ ያላቸው ሰዎች ወይም ሙምባሳ ሄዳሉ ወይም ዱባይ ሄዳሉ ወይም ባንኮክ ሄዳሉ ያ የሚፈቀድ ከዚህ የሌለ ሀብት ወስዶ ሌላ ሀገር ማባከን የሚፈቀድ ዱባይ አበባ ስናይ ፎቶ ስንነሳ መዋል ትክክል ወግ ኢትዮጵያ ውስጥ አበባ ማየት ነውር ግን በምንም መመዘኛ አይሰራም መጀመሪያ አበባ የሚያስፈልገው ኢትዮጵያ ውስጥ ነው መጀመሪያ ውበት የሚያስፈልገው ኢትዮጵያ ውስጥ ነው መጀመሪያ የአማራ ነገር ማየት የሚያስፈልገው ኢትዮጵያ ውስጥ ነው ኢትዮጵያ ልክ እሱ ነው እንኳን ኢትዮጵያ እነ ዱባይም አላቸው። እንኳን ኢትዮጵያ ብዙ ለዛ ምቺ የሆነ መልካ ምድር የሌላቸው ሀገራትም አላቸው እና ኢትዮጵያ ውስጥ መኖሩ ትክክለኛ የሚያስፈልግ የሚገባ ያየውን ሰው ሁሉ የሚያስደስት ለቆመበት ሰው ሁሉ እርካታ የሚሰጥ የእኛን ልክና ሚዛን የሚያሳይ የሚገባን ስራ ነው ይህንን ማራከስ ትንሽ ይከብዳል ለመሰረም የሚከብደው ብዙ ትችቶች እንሰማለውኝ ለመተቸትም ያስፈልጋል ለምሳሌ የሸገርን ፕሮጀክት ቻይና ያየ ሰው ካለ ዱባ ሰው ካለ አሜሪካ ሰው ካለ ከዛ አነሰ ከዛ ሰፋ ከዛ ጠበበ ከዛ ጠቆረ ከዛ ቀላል ችላለ። የትን ቦታ የሌለ ነገር ሲቀመጥ ግን አቃቂን ለማውጣት ስትሞክር ያልፈጠርከውን ነገር እንደመተቸት ነው አንድ ግንዛቤ ሊወሰድ የሚያስፈልገው ነገር ፈረንጆቹ እንደሚሉት ሪኮግኒሽን ስታርት ስ ኔጌቲቭ ሰው ኔጌቲቭ ነገር ማለት ሲጀምር ስራን እያከበረልን ነው የጀመሪያው ፔስ ማጥላላት ነው ቀስያ ደግሞ ማደናነቅ ነው የሚመጣው እና የአሁኑ ማጥላላት መወስደው ስራውን በትክክል በመመዘንና በማወቅ ሳይሆን ሰሪዎቹን ካለመፈለገ የመጣ ማጥላላት በጊዜ ብዛት ግን እነዚህ ያጥላሉ የምትለኛ ኃይሎች አንደኛ ደጋፊና የዚህ ጉዳይ ጠበቃ ንደሚጠጥር የለውም አብረን ደግሞ እናየዋለን እሱ የፕሮጀክቶች ትልቅ መገለጫ አንድ በኩል አብረን ለመዳሴ የሞከር የዳሴ ግድብን ጉዳይ ማንሳት እንችላለን ትልቁም የኢትዮጵያን ዳሴ ግድብ ሁሉም ኢትዮጵያን በኩል ደረጃ ሆኖ ያረፈበት ፕሮጀክት ነው ያው ሲገለጽ እንደነበረ ና እርስ ወደ ስልጣን ከመጡ በኋላ በጣም ብዙ ስራዎች እንደተሰሩ ይገለጻል እውቅና ይሰጠዋል ብዙ ኢትዮጵያንም እውቅና እንደሚሰጡበት አምናለሁ ነገር ግን ብዙ ጊዜ ችግር እንደነበረበት ይገለጽ ነበር እንጂ እርስ ወደ ስልጣን ሲመጡ ዳሴ ግድብ ፕሮጀክት ሲቀበሉ ምንሆነ ሆነ የሚለው በብዛት ሲወራ አንመለከትም በሚዲያም አንዳንዶቹን ለማሳት ሞክረና ግን ብዙ ግልጽ የሆነ ነገር የለምና እናንተ ህዳሴ ግድብ ስትረከቡ ምንድን ነበር የሆነው ዝ ዝሚያውቀው የታላቁ የኢትዮጵያ ዳሴ ግድብ ማለት በሚፈለገው ደረጃ እየተሰራ ወይም የሚያዋጣው ገንዘብ ተግባር ላይ የዋለ እንደነበረ ነው በወቅቱ ያቅ ነበር የመጀመሪያችሁን ግምገ ማስታደጉ ግድቡ ምን ላይ ነበር ያገኛችሁት ከዛ በኋላ ያሉትን ስራዎችን አብረ ማየት እንችላለን ግድብ ከለውጡ በፊት ሁለት ሶስት ዓመታት ዘንድሮ ውሃ ይዛል ዘንድሮ ውሃ ይዛል ዘንድሮ ውሃ ይዛል እየተባለ እየተነገረ ሳይያዝ ቆይቷል መንግስትም ጉዳዩን ሳይገመግም ችግሩን ሳይገነዘብ ቀርቶ አልነበረም ጠቅላይ ሚኒስትር ሀይለማርያም ኢንጂነርም ስለሆኑ የበለጠ የሚገባቸው እና ማገዝ የሚችት ሪያ እንደዚ አይነት ነው ደም ይገባቸዋል ነገር ግን የነበረው ኦሊጋርኪ እሳቸውንም የውሃና ኤነርጂ ሚኒስትሩንም ጉዳይ ውስጥ ገብተው መርምረው ፈትሸው የእርምት እርምጃ እንዲወስዱ አልፈቀደላቸው እድር አልሰጣቸውም ችግሩን ስለማያውቁት ሳይሆን ችግሩን ለመፍታት የሚያስችል እርምጃ ለመውሰድ የነበረ ሁኔታ ምቹ አልነበረም እና ያኔ የሚታወቅ ነገር እንደነበረ እንደ ፋውንዴሽን መያዝ አስፈላጊ ነው ሁለተኛው ችግር ሊደርሺፕ ነው እዛ ቦታ ላይ አንዳንድ ቦታ በአባት ወነ የሚሰራ ስራ አለ አንዳንድ ቦታ ደግሞ እውቀት ዲማንድ የሚያደርግ ነገር አለ ግድብ ቀላል ነው አማርኛው ውዳሴ ግድብ በኢትዮጵያ ብቻ ሳይሆን በአፍሪካ ትልቁ ነው ያን የሚያክል ግድብ የለም እዳሴ ግድብ ውስጥ እምብርቱ ኮር ስራው ኤሌክትሮሜካኒካሉ ነው በአለም ላይ አምስት አይሞሉም ታዋቂ ታዋቂ የሚባሉ ኤሌክትሮሜካኒካል ኩባንያ ተብለው አምራችና እንደዚህ አይነት ጉዳይ የሚያቀርቡ የሚያቀርቡም ሜል የሚሰሩ በጣም ጥቂቶች ናቸው ትልቅ ቀት የሚጠይቅ ነው ይህንን ኮር ቦታ መጀመሪያ ተርንኪ ነው ፕሮጀክቱ ሙሉ በሙሉ ሳሊኒ የሚባለው ኩባንያ ወስዶ ሰርቶ እንዲያስረክብ ነው መሀል ላይ ግን ከሳሊኒ ኤሌክትሮሜካኒካል ተወሰደ ለሜቴክ ተሰጠ ያኛው ሳሊኒ ሲቪል ስራ እንዲሰራ የግንባታውን ስራ እንዲሰራ ማለት ነው የግንባታ ስራ በባህሪው ከተገነባ በኋላ መሀል መሀል ላይ የሚገቡ ተርባይንስ እና ኤሌክትሮሜካኒካል ስላሉ እነሱ ካልተሰካኩ ግንባታው ያልቅም ሜቴክ ደግሞ ሰርቶ አያቅም እንደዚህ አይነት ስራ ልምዱ የለውም ፍላጎት ኖሮ ይችላል ልምዱ የለውም በጣም ብዙ ነገሮች ገዝቷል በያይዶ የጀመራቸው አላለቁም ዘገዩ ብቻ ሳይሆን የጀመራቸውም ለዚያ ስራ ኳሊቲ አይመጥሩም ነበር ስንሄድ ይሄንን ስራ ይዘን ግድቡ ብንጨርስ ሪስክ አለው አደጋ ያስከትላል የሚሉ የሙያዊ ኮሜንቶች ነበሩ ግንገማዎች ነበሩ እና መጀመሪያ ሊደርሽፑን ቦርድ የሚባለውን ሜቴክ ላይ ያለውን አመራር ኤልፓ ላይ ያለውን አመራር ይሄን ማስተካከል ይፈልጋል ይሄ ቁልፍ ነገር ትልቁ ፌዴሪቲ አመራር ስለነበረ አምራር ማስተካከል ነው አምራር ማስተካከል ብቻ በቂ አይደለም ስራ ሊሰሩ የሚችሉ ሰዎች ደግሞ አምጣት ነው እነሱን ይዘን ሙያተኞች ይዘን ገምግመን ሜካኒካሉ የተበላሸውን አፍርሰን ከዜሮ ግንባታው ከሳሌኒ ዋና ስራ አስኪያጅ ጋር ከጥቂት ወራት በፊት ህዳሴን ለማየት ስንሄድ ጭምር አንጨርስም የሚል እንትን ነበራቸው ይከብዳል የሚል ጉዳይ ነበራቸው መጨረሳ አለብን ለንወሰን የሚያስፈልጋቸውን ድጋፍ በመንግስት በኩል የሚጠይቋቸውን አሟላን እነሱም የተሻለ ጥረት አደረጉ እንደተባለውም የመጀመሪያውን የውሃ ሙሌት ያዝን እና ፕሮጀክቱ በነበረው አመራር በነበረው አካሄድ ቢቀጥል ምንም አትጠራጠር እንኳን ዘንድሮ በሁለት ሶስት ዓመት ውስጥ ማይዝም መያዝ አይችልም ው ግድቡም አይገደብም ስራውም አይሰራም አንደኛ በሲቪል ኩባንያና ኤሌክትሮሜካኒካል መካከል ከፍተኛ የመናነቅና መናቆር አለ የሲቪሉ ትክክል ስራ የተሰራ አይደለም ይሄን ይዤ ልሰራ አልችልም ብሎ ነው የሚያስበው እዚህ ደግሞ ያለው ኃይል ሙያ ባይኖረውም በጉልበት ሲቪል የሚያስፈራራ ነው ያኛን ኮንትራክተር የሚያስፈራራ ነው ተግባብተው ሊሄዱ የሚችሉበት ነገር አልነበረም እና ያን ገምግመን አመራር ካስተካከል በኋላ የፋይናንስ እጠቶች ነበሩ የፋይናንስ እጠቶች አሟልተን ውሃው እስከተያዘበት ቀን ድረስ ታስታውስ ከሆነ ሰኞ ማታ ነው ውሃ የያዘው ሰኞ ማታ ወደ አራት ሰዓት ተኩል አካባቢ ነው ውሃ በላይ ያፈሰሰው ከዚያ ወራት ክረምት ከገባበት ቀን ጀምሮ በየቀኑ ጠዋት አንድ ሰዓት የምደውለው አቶ ክፍሌጋ ነው ስንት ስንት ሜትር እንደጨመረ መቼ ሊሞዳ እንደሚችል መረጃ ሸጡ ነበረ በከፍተኛ ኃላፊነት ስሜት ነው እዛ ያሉ ሰዎች የሰሩት በዚህ አግባብ ያለቀው ፕሮጀክት ካልመራው ካላየኸው ጋፕ ካለ ካላገዝክ ፕሮጀክት ስለሆነ ሜጋ ስለሆነ ብቻ ራሱን አይጨረስም እና ዋናው ፕሮብለም ሊደርሽፕ ነው የነበረው ከዛ ደግሞ የሙያ ብቃት ነው ከዛ የፋይናንስ ነው እነሱ ሲመለሱ ዲፕሎማሲ ነው እንግዲህ ዘንድሮ ህዳሴን ከጀመር አመታት ተቆጥረዋል አዲስ ስራ አይደለም አይደል ለምንድን ነው አለም በሙሉ ህዳሴ ብሎ የተናወጠው ሀገራት ውስጥ ይህን ያክል እንደ አዲስ ግድብ እንደ አዲስ ፕሮጀክት ሚዲያቸው ዲፕሎማሲው መተታ ስብሰባ በሙሉ ህዳሴ ለምን ሆነ ካላችሁ መሬት ላይ የሚጨበጥ ስራ የተጀመረው አሁን እንደሆነ ያውቃሉ አሁን የተጀመረው ስራ በአካሄዱም እንደሚያልቅ ያውቃሉ በዚያ ምክንያት ዲፕሎማሲውም ትንሽ ጠጠር ያለው የፋይናንስ ፍላጎቱም እንደዚሁ ቴክኒካል ፍላጎቱም እንደዚሁ የሚፈልገው አመራርም ይሄን አሟልተን ነው ፕሮጀክቱን እዚያ ድረስ ነው ዋናው ስራ የባለፈው አይደለም አዲስ ግብ ሴት ማድረግ አለብን ዘንድሮ ነው እኔ የባለፈውን ታሪክ እየተናገሩ መምር ብዙም አልፈልግም የባለፈው በጣም ጥሩ ስራ ነው ግን ሞቷል እሱ ዘንድሮ ባልነው ልክ ግድቡም ከፍ ማለት አለበት ኃይል ማመንጨት አለበት ኤሌትሮ መካኒካ ስራ አለበት ያን ካደረግን ነው ባልነው ጊዜ የምናስመርቀው ያምናውን ዜና ካሁን በኋላ ዘንድሮ መስራት የሚገባውን ነገር ሁሉም መንግስትም ኮንትራክተሩም ፕሮጀክት ማናጀሮችም ይህን ስራ የሚከታተሉ ሁሉ አይናቸው ቀለባቸው ማተኮር ያለበት የዘንድሮ ስራ ላይ ነው እሱን ጨርሰ የሚቀጥለው ደግሞ የሚቀጥለውም ማለት ነው አዲስ ሴት እያደረግን ካሬን በስተቀረ ትናንትና እንደዚህ ነበር እያል ሱን በመፎከር ፕሮጀክቱ አይሳካም ፕሮጀክቱ አለቀ የምለውኔ ሪቫን ስንቆርጥ ነው አላለቀ ፕሮሰስ ላይ ነው ያለው በእርግጥ ተአምራዊ ስራ ተሰርቷል ማናናቂ አይደለም ግን እዛ የሚሳተፍ እያንዳንድ ሰው ማወቅ ያለበት በ2015 ሪቫን ከቆረጥን ብቻ ነው ስለዚህ ፕሮጀክት ሙሉ የሆነ ሙሉ የሆነ ድል መናገር የምንችለው እንጂ ከዛ መለስ ያለው እንደ ሂደት ቢወሰድ በሂደት ግን ወሳኝ ምዕራፍ። እንደነበረ ቢወሰድ ትክክል ይመስለኝ አዎ ይህንን ጥያቄ ማሳት የፈለግኩት ያው አብዛኞቻችን እኛን ጨምሮ ሁሉም ህዝብ ፕሮጀክቶች መዘጌቶች ዛኔም ያጋጥሙ ስለነበር በዛ ደረጃ ይረዳው ነበር እንጂ ህዳሴ ግድብ በዚህ ደረጃ አልገመተም ነበር ያሉበት ችግሮች ከዛ በኋላ በሄደ ናቸው እሱን ማወቅ የተሻለ ነው በሚል ነው የዲፕሎማሲውም ጉዳይ አንዱ የዚህ አመት ፈታኝ ሁኔታ እንደነበረም አስታውሳለኝ በጣም አንዱ የመንግስትን ያጋጥሙ ቻለንጆች እሱ ናቸው ብዬ ያስባለኝ ምናልባት እዙ ጋር አብረ ቢያነሱ ጥሩ ነው ማስበው በቅርቡ የዳሴ ግድብ እኳን ከሙሌቱ በኋላ ሲገመገም የታላቁ ኢትዮጵያ ዳሴ ግድብ መገንባት ኢኮኖሚያዊ ብቻ ሳይሆን የብልጽግና ምልክት ነው የሚልም ሀሳብ ነግረውን ነበርና ምን ማለት ነው እሱ በራሱ ምልክትነቱ እንዴት ነው ልገልጸው የሚችለው ህዳሴ ሶስት መሰረታዊ ነገሮችን በውስጡ ያቀፈ ነው እነዚህ ሶስት ነገሮች በድምሩ ሲታይ ነው ለብልጽግና ያለው ትርጉም ለለውጥ ያለው ትርጉም ይገባል የመጀመሪያው ሁሉም ሰው እንደሚያውቀው ኤሌትሪክ ማመንጨት ነው ከፍተኛ ኃይል ይመነጫል ግማሹ ይሸጣል ግማሹ ለእኛ ጥቅም ይውላል ለእኛ ጥቅም ሲውል ኢንዱስትሪ ማስፋፋት ይቻላል በኩራዝ የሚሰቃዩ አይኖች አምፖል ሊያገኙ ይችላሉ ፋብሪካዎቻችን መብራት ሊያገኙ ይችላሉ ከዛ አንፃር ኢኮኖሚ ጥቅም አለ ይሄም ትልቅ ጥቅም እንደ አንድ ዋና ጥቅም ይታይ ነው ሁለተኛው የህዳሴ ማዕቀፍ ግን በማህበረሰቡ በህዝቡና በመንግስት መካከል ያለ ሶሻል ኮንትራት ነው ውል ነው አንተ እኔ ሌላው አርሶ አደር ነጋዴ ሁሉ ገንዘቡን እያወጣ መንግስት አለኝ ይሄንን ገንዘብ ብሰጥ ሰብስቦ ይህን ህልሜን ያሳካልኝና ከደህነት ያወጣኛል ከጭለማ ያወጣኛል ከችግር ያወጣኛል ብሎ አምኖ የሰጠ ህዝብ አለ ውል እዚህ ጋር ተበላሸ ማለት ሌላ ውል መስረት በጣም አስቸጋሪ ነው የሚሆነው እዚህ ጋር ግን ብናሳካው ባልነው ልክ እዳሴን ብናሳካ የኢትዮጵያ ብልጽግና እና እድገት የሚረጋገጠው በኢትዮጵያም ብቻ ነው በመሰረቱ ኢትዮጵያውያን ወስነን ጉልበታችንን እውቀታችንን ገንዘባችንን ደምረን በጠነከረ ማንነት ካልሰራን በስተቀረ ማንም ምንም ቢረዳ ማንም ምንም ቢያበድል ኢትዮጵያ ተለወጠ በእኔ እምነት የማህበረሰብ ማሮሳዊ ውል ነው የማስብበት ምክንያት ዱባይ ብትሄድ በጣም ብዙ ኢትዮጵያን ቤት አላቸው። አሜሪካ ቤት አላቸው አውሮፓ ቤት አላቸው በየውጭ ሀገር አካውንት ገንዘብ አላቸው። ሰርቶም ሰርቆም ያምጡት ገንዘብ አላቸው እኛ ከአውሮፓ ሀገራት ከአሜሪካ ሀገራት የምንበደራቸው ገንዘቦች ሙሉ በሙሉ የእነሱ ናቸው ብዬ በግል አላምንም የኛ ሰው ወስዶ ያስቀመጠውን በእነሱ ባንክ ውስጥ ስላለ በእነሱ ሀብት ስላለ ያን ሀብት መልሰው ወደ ኢንቨስትመንት ኤግዛክትሊ እጅ በእጅ አንተ ያስቀመጥከው ላይሆን ይችላል ግን የተከማቸውን ሀብት ወደ ኢንቨስትመንት ሲያሸጋግሩ በረዘመ ጊዜ ብድር በእርዳታ መልክ ለእኛ ያቀብላሉ እንጂ አፍሪካ ከምታመነጨው ሀብት ውጪ ለአፍሪካ ድጋፍ ሲጣብ ብዬ አላስብም የምታመነጨውን ሀብት እና ሀብት ነው ሰብሰብ አድርገው ቆንጥሮ የሚያልሱልን ብዬ ነው የማስበው ይሄ ውል ሲጠናከር ለምሳሌ ዱባይ አንድ ሺህ ቤቶች ኢትዮጵያን አላቸው ብለን ብናስብ አንድ ሺውን ሽጠው በጣም ውድ ነው ቤት እዚህ ግን አምስት ሺህ ቢሰሩ የሆነ ቢሊየን ገንዘብ ካላቸው እሱን አመጥተው እዚህ ኢንቨስት ቢያደርጉ ይሄ እየተገላበጠ ሲሄድ የመንግስትና የግሉ ሴክተር እየተማመነ አንዱ ለአንዱ እያገዘ እየረዳ እያበደለ በወንድ እየገዛ እያዋጣ የሚሄድ ከሆነ በጠረ ጊዜ ውስጥ የኢትዮጵያን ብልጽግና ማየት ይቻላል ለዚያም እንደ ውል እንደ ሶሻል ውል ነው የምወስደው ሶስተኛው ታሪክ መለወጫ ነው እንግዲህ አንዱ ከህዳሴ ጋር ተያይዞ ማለስማማበት ትርክት ኢትዮጵያ የውሃ ማማናት ናት የሚባል ነገር አለ ትክክል ሊሆን የሚችለው ነዳሴ ከበዙ ብቻ ነው አሁን ባለው ሁኔታ ኢትዮጵያ የውሃ ማማ አደለችም የውሃ ማለፊያ ቱቦ ናት ይፈጥራል ውሃ ውዚ የጠራረገውን ጠርጎ ይሄዳል ወደሚሄድበት ህዳሴ ብቻ አይደለም በጣም ብዙ ወራጆች አሉ ሁሉም ያለውን ጠርጎ ይሄዳል እንጂ ለኢትዮጵያ ችግር መፍቻ ለእርሻውም ይሁን ለመብራቱ አለም ያም ማስቀረትና የውሃ ሶርስ የውሃ ምንጭ መሆኗን የውሃ ችግር የለባት አገር መሆኗን በተግባር ዜጎቿ ከችግር ወጥቶ ማሳየት ያስፈልጋል ከዛ አንጻር ሶስተኛ የማየው ታሪክ መለወጫ ነው ይሄ ዝም ብሎ የለማ አፈር ያዘ የሚሄደው ይሄ ዝም ብሎ እያጓራ እያገሳ ሌላ ቦታም የተነፈሰው አባይ ወይም ሌሎች ውሃዎች ባሮም ሊሆን ይችላል ኦሞም ሊሆን ይችላል ሌሎች ውሃዎች በሙሉ ለእንደዚህ አይነት ልማት የሚውሉበት ነው በዚህ ውስጥ ታሪክ መለወጫም የሆነው ለልማት መዋሉ ብቻ አይደለም ኢትዮጵያውያን ካሰቡ ካለሙ ካቀዱ ያሳካሉ ሲሉ ሲናገሩ መስማማት እንጂ መቃረን ለድላይ በቃም የሚል እሳቤ ብንናገርም ባንናገርም በሌሎች ጭንቅላቶች ውስጥ ያኖራል አሁን ሲቆጡን ሲገስጹን ነገር የሚቀየር ይመስላቸው ኃይሎች እኛ በተክሳጽ በቁጣ ወይም በስሙኒ መስጠትና መከልከል የማንቆም መሆናችንን እያዩ ሲሄዱ የግል አደለም አጠቃላይ አገራዊ ክብሩ እዛ ውስጥ እያደገ ይሄዳል። ታሪክ ይቀይራል ሶሻል ውል ነው እና ዓለም ኢምፓክት አለው በዚህ ሁሉ ማዕቀፍ ውስጥ ነው ህዳሴን በተለየ አይን አይተን በጊዜው መጨረስ ማሳካት ያስፈልጋል ህዳሴን ካሳካን ሌላ አምስት አስር ማሰብ ማቀድም ማሰብ መስራትም የሚቻልበት እድል የሚከፍት ስለሆነ ለዚያ ነው እንግዲህ ማዕቀፉን አስፍቼ ለብልጽግና ትርጉም ያለው ፕሮጀክት አድርጌ የማስበው ክቡር ጠቅላይ ሚኒስትር ቅድም ስናወራበት ከነበረው አንድ ጥያቄ ላንሳና ወደ ሌሎች ጉዳዮች ይገባለ በተለየ ጊዜ ሰፋ ያለ ጊዜ ውስደን ብናወራበት ጥሩ ነው ብያ አስባለኝ አብዛኞች ተመልካቾቻችንም አድባጮቻችንም የዚህ ጉዳይ ጥያቄዎች የሚያነሷቸው ስላሉ ግን ግድቡን በሚመለከት በዘንድሮ የዲፕሎማሲ ሂደት ውስጥ በጣም ፈታኝ ሂደት ኢትዮጵያ አልፋለች በሰሞናዊ ሁኔታዎች ደግሞ ለተጽዕኖም የሚመስሉ ነገሮች ለመልከት የዲፕሎማሲ ሂደት ውስጥ ምናልባት በእሱ ላይ ሀሳብ እንዲሰጡ ስለፈለኩ ነው በሌላ በኩል 2015 በእርግጠኝነት ይጠናቃል ብሎ ያስባሉ የዲፕሎማሲ ሂደቱ እንዳልኩት ስራው ጠንከር ሲል እና ወደኋላ የማይመለስ መሆኑን ሲያውቁ ከፍተኛ የሆነ ጫና በግራን በቀኝም ለመፍጠት ተሞክሯል እኛ ግልጥ ያለ ቴክኒኮች ዲዛይን አገን የተጠቀመ በምን አግባብ ዲፕሎማሲ ማስኬድ እንዳለብን በምን አግባብ ስራ እንዳለብን እና በሁሉም ረገድ የምንፈልገውን ነገር የሚያስቆም አልገጠመንም? ተቃርኖች ባይሆን የሚሉ ድምፆች አሉ የምንፈልገውን ለማሳካት አልከለከሉም ወደፊትም እንደዚሁ ነው ቢካ በዲፕሎማሲያችን ውስጥ ካሉ መሰረታዊ ጉዳዮች አንዱ የዜጎች ክብር የሀገራዊ ጥቅም ናሽናል ኢንትረስት የምንለው እና የጎቤት ሀገሮች ቅድሚያ መስጠት የመሳሰሉት በመሪ ያስቀምጥናቸው ጉዳዮች በሁሉም ጉዳይ ይተቀበራሉ የብሔራዊ ጥቅምን አሳልፎ የሚሰጥ ዲፕሎማቲክ ድርድር አይካሄዱ ብሔራዊ ጥቅምን ታሳይ ያደረገ ግን ዲፕሎማሲ ሰጥቶ መቀበል ነው እሱም በሚመለከት ልትደራደርባቸው በምችላቸው ኤሪያዎች ላይ ድርድር ማድረግ ይቻላል ይገባልም ያን ለማድረግ ሰፊ ጥረት ተደርጓል ዋናው ትኩረቱ ግን መሬት ላይ ያለውን ስራ መቀየር ነው ወደፊትም መሬት ላይ ያለው ስራ መቀየር ሁሉን ነገር መቀየር እንደሚችል ታስበው ነው የተሰራው 2015 ያልቃል ወይ ላልከኝ እሱን ነው ታርጌት አድርገን የምንሰራው እንጨርሰዋለን የሚል እምነት አለኝ ያን ለማድረግ የሚያስፈልገውን ሁሉ መንግስት ከሰፊው ህዝብ ጋር በመተባበር ያደርጋል ያም ማድረግ ነው ፕሮጀክቱ ማሳካት የሚባለው ብለን እናምናለን በቅርቡም ገምግመን ነበር ከስራ ኃላፊዎቹ ጋር በእርግጥ ወሳኙ ስራ ዘንድሮ ነው የዘንድሮውን ስራ በሰብ ነው ልካቀድን ከዛ በኋላ ያለው ብዙም አያሳስብም ዘንድሮ ርብርብ ይፈልጋል ገንዘብ ይፈልጋል ዲፕሎማቲክ ጫና መቋቋም ይፈልጋል ስራውን ቀንና ማታ ይፈልጋል በዛ ላይ እንደምታቀ ኮሮና አለ ኮሮና ሲገባ ያው የለብሸው ነገር አለ ይሄን ተቋቁመን ዘንድሮ የሚገባንን ርቀት መሄድ ከቻልና ካሳካን ከዛ በኋላ ያለው የሚሳካ ነው ዬ አምናለሁ ክምር ጠቅላይ ሚኒስትር በምርጫ ያሸንፋለሁ ብለው ይፈራሉ ኢትዮጵያ ውስጥ ዲሞክራሲ ምርጫ እንኖር ፈልጋሉ የለውጡ መንግስት ተፈትኖ የወደቀው የህግ በላይነት ላይ ነው ይላሉ እራሳቸውን ከህግ በላይ የሚያስቡ ህግ እነሱ ጋር እንደማይሰራ የሚያስቡ ሰዎች ተፈጥረዋል ፈኝነት ዝች ሀገር ውስጥ እንዲንሰራፍ አድርጓል ሀገርቷ እንዲሁም ለችግር ዳርጓ ይላሉ እንግዲህ ታሞ የተነሳ ዜሮ ሳ ይባላል ብልጽግና በአባላቶቹ ወይም በከፍተኛ አመራሮቹ ላይ እጃቸው ባለበት የመጨከን አቅም አለው ማለት እንችላለን እያየ የማታያቸው መናገር እየቻልክ የማትናገራቸው ማድረግ እየቻልክ የማታደረጋቸው ጉዳዮች አሉ በአንድ በኩል ሽልማቱን እንዲነጠቃቸው ይገባል በሌላ በኩል ደግሞ ሽልማቱ መነጠቅ የለበትም እውነት ለመናገር የኖቤል ሽልማት ከኢትዮጵያ እናቶች ቶች ጸሎት አንጻር አወዳደር ብትለኝ እኔ በተወጥፍ የኛውም አብልጭ የማየው ጉዳይ ነው ህዋትን ለማጥቃት በመሪዎች መካከል የተደረገ ወዳጅነት እንጂ መር መሰረት ያደረገ ግንኙት አይደለም ይላል ከየትኛውም ጎረቤት በተለየ መንገድ የኤርትራ መንግስት የእኔ ድንበር የእኔ መሬት የእኔ ዜጋ የእኔ ሀገር ኢትዮጵያን ለማጥፋት ጥቅም ላይ አይውልም የሚል ጽኑ አቋም ይዟል አንድ ሰው የያዘውን ራይ እንደዚህ ማሳካት የሚችልበት ሁኔታዎች አሉ ወይ ብሎ ይጠይቃል ጠቅላይ ሚኒስትር ስሆን አንተ ጥበቃ የተሆናለን እያልኳቸው ሰዎች ዛ ጥበቃ አባላት ሆኖ ከኔጋ ይሰራለ ለ2013 ያለትን ህልም ቢነጉ ደስ ይል ኢትዮጵያ የምትልቅ ለመላቅ የምትችል ልኳ ከፍ ያለ በዚያ ልክም ከፍ እንድትላስበው የሚተጋ ዜጎች ያሉባት ሀገር እንድትሆን እመኛለሁ የዘመን መለወጫ በዓል በሰላም አደረሳችሁ